ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችን ይዘን ቀርበናል። በዛሬው ዝግጅታችን ስለ ኮቪድ-19 መከላከያ ክትባት የምንነጋገር ይሆናል። በዚሁ ርዕሰ ጉዳያችን ላይ ሁለት እንግዶችን የጋበዝንላችሁ፣ እንኳን ደህና መጣችሁ እያለሁኝ በየተራ አስተዋውቃለሁኝ። አቶ ዮሐንስ ላቀው በጤና ሚኒስቴር የብሔራዊ ክትባት ፕሮግራም አስተባባሪ ናቸው። ከኔ ራቅ ብለው ይገኛሉ። ከኔ በቅርበት ደግሞ አቶ ኃይሌ ካሳሁን ይገኛሉ። በአዲስ አበባ ጤና ቢሮ የኮቪድ-19 ክትባት አማካሪ ናቸው። ከኮቪድ-19 ክትባት ጋር በተገናኘ የምታነሷቸውን ጥያቄዎች በ011551 2080 ደግመዋለሁኝ፣ 011551 2080 ላይ በመደወል ማቅረብ ትችላላችሁ። ቤተሌ ማዳና የእናንተን ጥያቄዎች በመቀበል ወደ እኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከመልእክት በኋላ ተመልሰን እንገናኛለን። የቀን የሳምንት ወይስ ወርሃዊ ገቢ አለዎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል የሚያንፈላስስ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ 3 እግር ተሽከርካሪዎች ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ ስማርት ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ ስማርት ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባል ጤናው ቤቶ ዝግጅታችን ተጀምሯል። 011551 2080 የስቱዲዮ ስልክ መስመራችን ነው። ኮቪድ-19 ክትባት ላይ ጥያቄ፣ ሀሳብ፣ አስተያየት፣ ጥቆማዎችም ማቅረብ ይቻላል። ውይይታችን እየተከታተላችሁ በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ዮሐንስ ወደ እርስዎ ልመጣ ነው። የመጀመሪያ ጥያቄያችንን እንመልከት። እንደው ሰሞኑን ከጤና ተቋም ውጪ ህዝብ የሚበዛባቸው አካባቢዎች ላይ ድንኳን ተጥሎ የኮቪድ-19 ክትባት ሲሰጥ ያስተውለናል። እዚህ አዲስ አበባ ላይ እንደው ለምን ከጤና ተቋም ውጪ ማድረግ አስፈለገ? ማንን ለማዳረስ ነው የሚለውን እስቲ እንመልከት። እሺ፣ አመሰግናለሁ። ጥሩ ጥያቄን ያነሳልን። እንግዲህ ከየካቲት 7 ጀምሮ በሀገር አቀፍ ደረጃ የኮቪድ መከላከያ ክትባት በዘመቻ መልክ ይሰጥ በሚል ስራዎች ተጀምረዋል። እንግዲህ ዛሬ 5ኛ ቀናችንን ጨርሰን 6ኛ ቀናችን ጀምረናል። እንግዲህ በጤና ተቋማት ሲሰጥ የነበረው አንድ ጤና ተቋም ላይ የሚከትቡ ባለሙያዎች ቁጥራቸው አነስተኛ ሊሆን ይችላል። ሰዎችም ደግሞ ርቀት ሊኖራቸው ይችላል ከጤና ተቋሙና በፈለግነው ልክ ተደራሽ ላይሆንላቸው ይችላል። ስለዚህ ስራቸው አካባቢ ሰዎች በብዛት የሚገኙበት ቦታዎች ላይ ቀርቦ የኮቪድ መከላከያ ክትባት መስጠት አስፈልጓል። በዘመቻ የምንሰጥበት ዋና ዓላማ በጣም ብዙ ሰዎችን በመከተብ በርካታ በኮቪድ በሽታ የሚሞቱትን ሰዎች ህመም ለመቀነስ ታልሞ ነው። የመጀመሪያ ዓላማው ይሄ ነው። ሌላ ዘርፈ ብዙ ዓላማዎች ሊኖሩት ይችላል። የኮቪድ መከላከያ ክትባት አንደኛ ኢኮኖሚውን ከመመለስ አንጻር፣ ቱሪዝሙን ከመክፈት አንጻር፣ ፖለቲካሊም አሁን በኮቪድ ክትባት ምክንያት እና በኮቪድ በሽታ ምክንያት አየር መንገዳችን ወደ ተለያዩ ሀገሮች እንዳይበር እየታገደ ነው ያለው። ሌሎች የዓለም አቀፍ ጉባኤዎች በመዲናችን እንዳይከናወኑ እንደ እንቅፋት እየተነሳ እንደ መከራከሪያም ጭምር እየተነሳ ነው ያለው እና ከጤናን ከማስጠበቅ ባለፈ ሌላ ዘርፈ ብዙ የጥቅሞች እንዳሉት ማስረዳት ይቻላል። ይህንን ታሳቢ በማድረግ የጤና ሚኒስቴር ከየካቲት 7 ጀምሮ የኮቪድ ክትባት መከላከያ ዘመቻውን ጀምሯል። በዚህ ብዙ ሰዎች እየተከተቡ እንደሆነ ሪፖርቶች አሉ ማለት ነው። ስለዚህ ከጤና ተቋም ወጥተን ወደ ህብረተሰቡ በቅርበት ለመስጠት ታልሞ ነው እየተሰራ ያለው ማለት ነው። በጣም ጥሩ። ምናልባት ወደ አዲስ አበባ እንምጣ። እንግዲህ ያየሁት አዲስ አበባ ላይ ስለሆነ ብዬ ነው። እንደው ምን ያህል ቦታዎች ላይ መስጠት ተችሏል የሚለውን ነገር እንመልከት። ቦታዎቹን ማለት ነው፣ ህዝብ የሚበዛባቸው ምን ያህል አካባቢዎች ላይ ይሄን አገልግሎት ለመስጠት ተችሏል የሚለው እኔ እሺ፣ አመሰግናለሁ። በአዲስ አበባ ከተማ አስተዳደር ጤና ቢሮ ባሉ ሁሉም ክፍለ ከተሞች
ከክፍለ ከተሞቹም በሁሉም ወረዳዎች በየወረዳዎቹ ባሉ ራንዳባውት ይሄ ማደባባዮች ትልልቅ ገበያ ቦታዎች ለቁጥር በጣም ስለሚበዙ ብዬ ነው በጣም ሰው የሚበዛባቸው ተቋማት ከክፍለ ከተማ እስከ ወረዳ ያሉ ተቋማት እነሱን ሁሉ ያማከለ ነው እንግዲህ ተደራሽ ያደረግን ያለነው ይሄን ለማድረግ ከ430 በላይ የክትባት ቡድን ተሰማርቷል። ይሄ ወደ ክፍለ ከተማ ስናወርደው አንዳንዱ ክፍለ ከተማ ላይ ቁጥሩ ይጨምራል ምክንያቱም ክፍለ ከተማው እስከ 15 ወረዳ የሚይዛል አንዳንዱ ደግሞ እስከ 7 እስከ 8 ወረዳ የሚይዝ ስለሚኖር ማለት ነው። ስለዚህ በጥቅሉ በሁሉም ክፍለ ከተማ በሁሉም ወረዳዎች በቋሚነት ጤና ጣቢያ ከሚከተበው ቲም ውጪ በትልልቅ ጎዳና ቦታዎች የገበያ ቦታዎች ተቋማትን ሳይቀር አድሬስ ለማድረግ እየተሞከረ ነው። ስለዚህ እነዚህ ቦታዎች በሙሉ ምናልባት በቁጥር በጣም ብዙ ስለሚሆን ካቱም አንደኛ በተንቀሳቃሽ ቡድን ወይም በሞባይል ስለምንሰራው እንደ ምሳሌ አንስቼልህ ለምሳሌ መገናኛ አደባባይ ላይ ተጀመረ ታች ደግሞ ራኤል መጥቶ ራኤል አደባባይ ሜክሲኮ እያለ ይሄዳል እና እነዚህም በሙሉ መቁጠር ያስፈልጋልና ሁሉም ሰው ይበዛባቸዋል የተባሉ ቦታዎች እንደነ ፒያሳ መርካቶ ሳይቀር ትልልቅ የገበያ ቦታዎች አውቶቡስ ተራዎችን ሳይቀር እነሱን በሙሉ አድሬስ ያደረግን ያለነው። በጣም ጥሩ። ይሄ በዘመቻ መልክ የመከተብ ልምዱ ይሄ መጀመሪያ እንዳልሆነ እንሰማለን። ከዚህ በፊትም ተሞክሯል ወይም ተሰርቶበታል። ምን ውጤት አስገኘ? አመሰግናለሁ። የኮቪድ መከላከያ ክትባት ዘመቻ የመጀመሪያ ዙርን ያደረግነው ህዳር መጨረሻ ታሳስ መጀመሪያ ወራት አካባቢ እንደ ሀገር አቀፍ በወቅቱ የነበረን እጃችን ላይ 5.5 ሚሊዮን ዶዝ እጃችን ላይ ነበረ። በአንድ የመጡ ክትባቶች ነው። ስለዚህ የሚመጣውን ክትባት በአንድ ለህብረተሰቡ ተደራሽ ማድረግ ያስፈልጋል። ስለዚህ ያንን ክትባት በጤና ተቋማት ብቻ እንስጥ ብንል ያው የሚከተበው ሰው ስራ ያላቸው ሰዎች አዋቂዎች ስለሆኑ ከስራ ቦታቸው ላይ ብዙ ርቀው ሄደው ጤና ጣቢያ ተሰልፈው ምናምን ለመከተብ ሊቸገሩ ይችላሉ በሚል ዘመቻ ታውጆ በዛ ጊዜ ላይ ሰጥተናልና 5.5 ሚሊዮን ክትባቱን በዛ ዘመቻ አሳክተናል። በዛ ጊዜ የተገኙ ልምዶች አሉ። የህብረተሰቡ እንዴት ነው መቀስቀስ ያለብን፣ ግብአት እንዴት ነው ማድረስ ያለብን፣ የሚከተብ ቡድን እንዴት ነው ማዘጋጀት ያለብን፣ አመራሩን ከሌሎች ሴክተሮች ጋር እንዴት ነው መስራት ያለብን የሚለውን ሁሉ ልምድ ተወስዶበት ለዚህኛው ዘመቻ በጣም በሰፊው ነው 20 ሚሊዮን ክትባት ነው አሁን በዚህኛው ዘመቻ ያሰራጨ ነው። እንደውም ከዛም በላይ አንዳንድ ክልሎች ጥሩ ክትባት እየሄደላቸው ያሉ ተጨማሪም እየጠየቁ እየወሰዱ ነው ያሉት። እጃችን ላይ አሁንም ክትባት አለን፣ ግን የአገራችንን አቅም ስናየው የቅዝቃዜ ሰንሰለት እቃውን ምታች ድረስ ያለውን ስናየው እስከ 20 ሚሊዮን ዶዝ መሸከም ስለሚችል እንጂ ከዛ በላይ መሄድ ይቻላል ና እጃችን ላይ ብዙ ክትባት አለ። ስለዚህ እነዚህ ልምዶች በሙሉ ተሰብስበው ነው ከመጀመሪያው የኮቪድ መከላከያ ክትባት ለሁለተኛው አሁን እየተጠቀምንበት ያለ ነው። ስለዚህ በዚህ ሂደት ብዙ ሰዎችን አድሬስ ማድረግ ይቻላል ና እነዚህ ልምዶች አሉ የሚለውን ማንሳት ፈልጋለሁ። ምናልባት ይሄ ልምድ እንደው ለሌሎችም ከእኛ ሀገር ውጭም እንደው ሊጋራ የሚችል ነው የሚል ነገር ይነሳል። በጣም ጥሩ ጥያቄ ነው። የመጀመሪያውን ዙር የኮቪድ ክትባት ኢትዮጵያ ናት ያደረገችው። እንደ አፍሪካ ብዙ ችግሮች ውስጥ እንዳለ እንደ ሀገር ይታወቃል። በዛ ሂደት ውስጥ ያንን አሳክተን ለብዙ ሀገሮች አፍሪካ ሀገሮች ልምዳችንን ሼር አድርገናል። ሌሎች ሀገሮችም አይሆፕ የእኛን ልምድ ወስደው ይተገብራሉ ብለን እናስባለን። ምክንያቱም በአጭር ጊዜ ውስጥ በሁለት ሳምንት ባልሞላ ጊዜ ውስጥ 5.5 ሚሊዮን ሰጥተናል። ያንን ልምድ ወስደን አሁን ደግሞ 20 ሚሊዮን ለመስጠት አቅደን እየሰራን ያለ ነው። በአሁንም የዚህኛውንም ልምድ በደንብ አድርገን ቀምረን ለሌሎች ሀገሮችም እንዲጠቀሙበት ልምዱን እናካፍላለን ማለት ነው። ይህም ሁለተኛውንም ስናካሄድ ሌሎች ሀገሮች በዝግጅት ላይ ያሉ ናቸው እንጂ አልጀመሩም ዘመቻ በእኛ ልክ ማለት ነው። መልካም። እንግዲህ የሀገር ልምድ ብዙ ጊዜ ዋና ከተማ ላይ ብዙ እንቅስቃሴዎች ያለበት አካባቢ ላይ የሚቀመር አይነት እንደሆነ ይታወቃል። ብዙ እንቅስቃሴዎች ያሉትም እዚሁ አዲስ አበባ ከተማ ላይ ነውና ምን ይመስላል ልምዱ የመጀመሪያው ዙር እና አሁን የተገኘው ልምድ ምንድን ነው የሚነግረው የሚለውን ነው። እውነት ነው። እንግዲህ እንደ ዋና ከተማ ወይም ከተማ እንግዲህ አዲስ አበባ ለሁሉም ተምሳሌት መሆን ይገባዋል። ብዙ ነገር ማሳየት አለበት። በተፈጥሮም የበሽታውም ስርጭት በተለይ ሰው የበዛበት ቦታ ላይ የሚሰራጭም ከመሆኑ አንጻር ሰው በዛ ለማለት ደግሞ ከተሜነት ይፈልጋል እና እንዲህ የታጨቀ ቦታ ላይ ስለዚህ እዚህ ቦታ ላይ የምትወስደው እንዲህ አይነት ከተሞች ላይ ለማራባት ለማባዛት ጥሩ ይሆናል እና የተገኘው ልምድ ከዚህ በፊት በተለያዩ ዘመቻዎችን እንሰራለን፣ ግን ኮቪድ እንግዲህ በተፈጥሮ ከወረርሽኙ ወይም ከበሽታው አመጣጥ ጀምሮ ክትባቱም ከተጀመረ ጊዜ ጀምሮ
የተለያዩ ነገሮች በተለያዩ አሉባልታ ውስጥ አልፎ እዚህ የመጣ ነው። ኋላ ላይ እናነሳዋለን በስፋት በርግጥ ስለሱ። ግን እነዚህ ነገር ባሉበት ውስጥ እንዴት መስራት ይቻላል የሚለውን ነው ያየነው። እና እነዚህ ነገር ለመስራት ከተለመደው አካሄድ ውጪ በጣም ወደ ታች ወደ ማህበረሰቡ መውረድን ይጠብቃል። የአንድዮሽ የሆነ መረጃን ከማስተላለፍ በተጨማሪ ውይይትን ያማከለ ባለድርሻ የምናረጋቸው አካላትን ማብዛትን ይፈልጋል። ጤናው ሴክተር በጤናው ብቻ የሚወጣበት ነገር አይደለም። ምክንያቱም ይሄ ችግር ብዙ ነገር ነው የሚነካው፣ እንደ ማህበረሰብ ብዙ ነገር፣ እንደ ሀገር ብዙ ነገር ስለሚነካ እነዚህን ነገሮች ለማስፈጸም ስራውን በዘመቻ መልክ ስንጀምር ከማን ጋር መስራት እንዳለብን ተምረናል። ኦን ማድረግ ያለባቸው ተቋማት አንድኛው የፐብሊክ ሰርቪሱ ከዚህ ውስጥ በመጀመሪያው ራውንድ በተለይ በመጀመሪያው ዙር ብዙ ሴክተሮች ጋር በጣም ሰርተናል። በተለይ ደግሞ የትምህርት ሴክተሩ ግን በጣም በተለይ ያደረግንበት ምክንያት ዝም ብሎ አይደለም። ወረሽኙ እንደገባ ሁላችንም ከፋም ለማም ተራርቀንም ቢሆን አንዳንድም ይሆን ገብተናል፣ ስራ አላቆምንም። ትምህርት ሴክተሩ ግን ሙሉ በሙሉ ነበር ትምህርት ያቆመው፣ ሁሉም ሰው እንደሚያስታውሰው። ስለዚህ እነሱ ጋር ፎከስ ስናደርግ የመጀመሪያ እነሱ ጋር ትኩረት ስናደርግ የመጀመሪያ ችግር ከገጠማቸው ተቋማት ከጤናው ቀጥሎ አንዱ አትሊስት በማቆም ደረጃ ማስተማር በማቆም ሌሎቹ የንግድ ተቋማት ምናምን አፌክትድ ሆነዋል ወይም ተጎድተዋል፣ ተጽዕኖ ፈጥሮባቸዋል። ሙሉ በሙሉ ለመዘጋት ግን የመጀመሪያ የነበረው ትምህርት ሴክተር ነው። ስለዚህ ይሄ ነገር ወረርሽኙ እየበዛ ባህሪውን ወይም ልውውጥ ዝርያ እያመጣ መቆጣጠር ባንችል የመጀመሪያውን ገፈት ቀማሽ የሚሆነው እሱ ስለሚሆን ከእነሱ ጋር መስራት ነበረብን። ስለዚህ ከእነሱ ጋር ያገኘነው ተሞክሮ እነሱ እንዲወስዱት ይሄንን ችግር የአደጋውን ተጋላጭነት ችግር ከፍ አድርገው እንዲያዩት ነው። ስግሌ የተጋራጭነት ደረጃቸውን ከፍ አድርገው ሲያዩት መፍትሄው ምንድን ነው ሲባል ከመከላከል አንዱ ክትባት ነው። ስለዚህ ወደ ክትባት ይመጣል። ስለዚህ መጀመሪያ ያደረግነው እንደዚህ ነው። ስለዚህ ለሁለተኛውም ከፐብሊክ ሰርቪሱ ጋር በደንብ ተገናኝተን ያን ትምህርት ከትምህርት የወሰድነውን ምርጥ ተሞክሮ ሌሎች ፐብሊክ ሰርቪስ ቢሮዎች ጋር በጋራ መሆን ኃላፊዎች እንዲወስዱት ወስደው ባለሙያዎቻቸውን መጀመሪያ ግንዛቤ እንዲያስጨብጡ ኤክስፐርት እየጋበዙ ቅስቀሳ ግንዛቤ እንዲደረግላቸው አውቀው ተረድተው እንዲወስኑ መወሰን ምንድን ነው መከተብ አይደለ? ስለዚህ መጀመሪያ ዝም ብለን ተከተቡ እንዳይባሉ፣ ስለዚህ ያውቃሉ፣ በቂ መረጃ እንዲኖራቸው፣ በትክክል በቂ መረጃ እንዲኖራቸው፣ ሳይንስ ላይ የተመሰረተ እውቀት ኖሯቸው እንግዲህ ምን ይሄ አናላይዝ ማድረግ፣ ሲንተሳይዝ ማድረግ፣ ዲሳይድ ማድረግ ወይም አክሽን መውሰድ ምን ነው። ስለዚህ እሱን እንዲያደርጉ ከሁሉም ጋር ይሰራል። ይሄን ከየት አመጣ ነው ካልከኝ እንግዲህ ከትምህርት የጀመረው ነው። ስለዚህ አሁን በሁሉም ደረጃ እንዲህ ነገር እየተደረገ ነው። ሴክተሮች ወስደው እንዲወስዱ የሚያስፈልገው ምንድነው ሲታመሙ ሰራተኞቻቸው ከስራ ይቀራሉ። በዚህ ብቻ አይመለስም፣ በመቅራት ብቻ አይመለስም አይደል? ስነ ልቦናዊ ተጽዕኖ ይፈጥርባቸዋል። ጤነኛ የሆነው ስታፍ አቶ ከሌን ጠየቅኩት አልጠየቅኩት እንደው ሲነሳም ይለኛል። ራስህ እኮ ጤነኛ ሆነ እንኳ ያስጨንቃል፣ ባለመሄድ ያስጨንቃል። እሱ እዛ ይታመማል፣ አንተ ደግሞ አልጠየቅኩትም ስላለሁ ሌላውን ነገር እንደው ቀለል እናድርገው ብዬ ነው። ስለዚህ ይሄ ሁሉ ከስራ ሲቀር ደግሞ ሰራተኛ በሌለበት ተጠቃሚ ሲመጣ ደግሞ የመልካም አስተዳደርም ችግር ይሆናል። አሁን አንተ እኔ ጋር መጥተህ አገልግሎት ለማግኘት እኔ በበሽታው በመጠቃቴ ባልኖር አንተ የኔ መታመም አይደለም የሚገባህ፣ አንተ አገልግሎት አለማግኘትህ ነው የሚገባህ። ስለዚህ ታማራለህ። የትኛውም ሴክተር ላይ ሄደህ ለፓስፖርት በለው ለንግድ ለፈቃድ በለው ሰው ታሞ ዛሬ ነገና ብትባል እንዴት ያበሳጫል አይደለ? ስለዚህ እኔም የሚሄደው ስራ ስለሚኖር በትክክል ስለዚህ ማህበረሰቡ በተለይም የፐብሊክ ሴክተሩ ላይ አሁን የምንሰራው ይሄንን እይታ ኖሮት በራሱ ፍላጎት ወዶ ፈቅዶ ደስ ብሎት እንዲመጣ ለማድረግ ያንን ተሞክሮ ወደዚያ መተነዋል ማለት ነው። አዲስ አበባ ደግሞ ያው እንግዲህ የሚነበብበት ብዙ የተማረ ሰው ያለበት ሶሻል ሚዲያው ላይ ብዙ የሚራገብበት ከመሆኑ አንጻር ቀረብ ብለህ መነጋገርን ይፈልጋል። ትንሽ ከዚህ አንጻር ይሄን ተሞክሮ ወስደናል። መልካም። የኢኮኖሚ ጉዳይ እንደው ቀደም ሲል ጨረፍ ጨረፍ አድርገው አንስተውልናል፣ በደንብ እንመልከተው እስኪ። ለምሳሌ አንድ ሰው ባለመከተቡ ምክንያት ቢታመም በኮቪድ ቢያዝና ቢታመም በራሱ ላይ ሊፈጥር የሚችለው ወይም በቤተሰቡ ላይ የምጣኔ ሀብት የኢኮኖሚ ጫና ምን ሊመስል ይችላል? ከጥናት በጣም በጥናት የሚደገፍ ይመስለኛል። ብዙ ጊዜ በሚዲያም ስለማናነሳው ለኮቪድ የሚወጣው ወጪ ቀላል አይደለም፣ ሕክምናው ላይ ማለት ነው። በእርግጥ ብዙዎቹ ላይ የመንግስት ጤና ተቋማት መንግስት ወጪውን ሸፍኖ ስለሚታከሙ እንጂ በግለሰብ ደረጃ ግል ሆስፒታሎች እና ክሊኒኮች የታከሙ ሰዎች ያወጡትን ወጪ እንደው ሚዲያ ራሱ ጋብዞ
ማናገር ቢቻሉ ያስባሉ። በ400 500 ሺህ በላይ ብር ያወጡ ሰዎች አሉ። እኛ ምናቃቸው ህክምናው ማለት ነው። እንደውም የመንግስትን በጣም ታዋቂ የሆኑ ሰዎች በጣም ብዙ ብር አውጥተን ለዚህ ደርሰናል ብለው ምስክርነት ሲሰጡ በየሚዲያው የሚታወቅ ነው። ፊታቸው ታዋቂ የሆነ ብዙ ሰው የሚያውቃቸው ሰዎች እንደዛ አይነት ምስክርነቶች ሰጥተዋል። ትክክል። ስለዚህ እኛም በኤካ ኮቶቤ ላይ አስጠናን አንድ ጥናት። አንድ ሰው ታሞ ኤካ ኮቶቤ ቢገባና ቀለል ያለ የህመም ምልክቶች ኖሮት እስከ 10 ቀን ቢቆይ ይሄ ሰው እስከ 1200 ዶላር ለዛ ሰው የህክምና ወጪ ይወጣል። ለዛ ሰውዬ ማለት ነው፣ መንግስት የሚያወጣው ነው። ትንሽ ደግሞ ከፋ ብሎ እስከ 20 ቀን ቢቆይ እስከ 2600 ዶላር ያስወጣል እስከ 20 ቀን። ከዛ ደግሞ በጣም ጽኑ ህመማኖስ ገብቶ ቢቆይ ደግሞ እስከ 3600 ዶላር ወጪዎች አሉት። ይሄን በብር መምታት እንችላለን። ስለዚህም በ50 በአሁን ባለው ዋጋ እንኳን ስንመታው ለአንድ ሰው ቀለል ላለ ሰው ለታመመ ሰው 1200 ዶላር ማለት ከ60-70 ሺህ ብር አካባቢ ነው። እንግዲህ ይህንን ያህል ያለው ገንዘብ ያላቸው ሰዎች ደግሞ እኛ ሀገር ምን ያህል ናቸው? ይህን ያህል ወጪ አድርገው መታከም የሚችሉ ለስታው በጣም ዝቅተኛ የኑሮ ደረጃ ያለ ማህበረሰብ ውስጥ ነው የምንኖረው ሁላችንም ማለት ነው። ስለዚህ ተከትበን ቢያንስ የበሽታውን አስከፊነት እንቀንሳለን፣ ሆስፒታል ውስጥ የሚያስገባን ይቀንሳል ሲባል እነዚህ ወጪዎችንም አዳንክ ማለት ነው፣ እንደ ግለሰብ ማለት ነው። ስለዚህ እነዚህ ነገሮች በደንብ ማህበረሰባችን እንዲያ እንፈልጋለን። መንግስት ይህን ሁሌ እየሸፈነ ይቀጥላል የሚል እምነት የለኝም እኔ፣ ምክንያቱም ወጪዎቹ ከፍተኛ ስለሆኑ ማለት ነው። የመከላከያ ዘዴዎቹም ደግሞ መንግስት በነጻ እያቀረበ ስለሆነ ማለት ነው። በተለይ ክትባቱን በነጻ ነው እየቀረበ ያለው። ስለዚህ በዚህ ክትባት መንግስት እያመጣ በነጻ፣ በዚህ ደግሞ ሰው አልከተብም ብሎ ታሞ ቢመጣ ለዛ ሰውዬ አሁንም መንግስት በነጻ ሕክምና ይሰጣሉ አልጠብቅም። ስለዚህ ለግለሰቦች ከወጪ አንጻር ስናየው በጣም ከፍተኛ ወጪ ነው የሚወጣው። ወደ ፕራይቬት ሴክተሩ ደግሞ ስትገባ አንተ የሚያነሳው ነው በጣም ከፍተኛና ውድ የሆነ እንደሆነ ሁላችንም እንረዳለን። ይሄ ገንዘብ ደግሞ ለሌላ ሕክምና አገልግሎት ቢውልስ፣ ለኢኮኖሚ ግንባታ ቢውልስ ሌላ ትርፍ እኮ አለው። ስለዚህ ህብረተሰባችን ያላየው ነገር በዚህም አንግል ማየት ያስፈልጋል የሚለውን ማንሳት እንፈልጋለን። እኛ ሰዎች እንዲከተቡ ራሳቸውን እንዲጠብቁ የምንለው ጤና ሚኒስቴር ኃላፊነትም ግዴታም ስላለበት ነው። የዜጎቹን ጤንነት መጠበቅ ስላለበት ነው። ይሄን ስራውን መቼም አያቆምም። መስሪያ ቤቱ እስካለ ድረስ ሁልጊዜም ይቀጥላል። የሰው ልጅ እስካለ ድረስ ይሄ መስሪያ ቤት ይቀጥላል። ስለዚህ ግዴታችን ስለሆነ ሁልጊዜም ስለ ኮቪድ እናነሳለን እንቀጥላለን፣ ይሄ በሽታ ስጋት እስከሆነ ድረስ ማለት ነው። በዛ ልክ ወስደው ማህበረሰቡ እንዲረዳ እንፈልጋለን። መልእክቶች ሲደጋገሙ፣ የተለያዩ ትምህርቶች ሲሰጡ እንደ የሚሴጅ ምንድን ነው ፋቲግ ምንለዋለ ስልቹነት ደረጃ ውስጥ ይገባል እና እንደዛ አይነት ተብሎ ባይታሰብ ጥሩ ነው ብዬ አስባለሁ። መስሪያ ቤቱ ግዴታ አለበት፣ የዜጎችን ጤንነት መጠበቅ አለበት። ስለዚህ ከዛ አንጻር ተረድተው ሰዎች የሚተላለፉ መልእክቶችን በጥሞና ሰምተው ለራሳቸው ጤንነት ብለው ቢወስዱት፣ አባቮል ደግሞ አንድ ሰው ታሞ ቢሞት በቤተሰቡ ላይ የሚያመጣውን ክራይሲስ ማየት ትችላለህ። አንድ አዋቂ ሰው ቤተሰቡን እንደ ምሰሶ ሆኖ የያዘ ሰው ቢሞት ልጆች ይበተናሉ በእርግጠኝነት። ኤችአይቪ ጥሎት ያለፈውን አይነት ጠባሳ ላለመጣሉ ወደፊት በጥናት ሊረጋገጥ ይችላል ብዬ አስባለሁ። ስለዚህ ብዙ ሰዎች ወላጅ እያጡ ነው ያሉት፣ ቤተሰባቸው እየሞተ ነው ያለው። ስለዚህ እነዚህ ሰዎች ሎንግ ታይም ለረጅም ዓመት የኢኮኖሚክ ችግር ውስጥ ሊወድቁ ይችላሉ ማለት ነው እና ቀላል ኢምፓክት የለው እንትን ቀላል ኢምፓክት አይደለም ያለው ኮቪድ። በደንብ መታየት ያለበት በሽታ እንደሆነ ህብረተሰቡ ማስገንዘብ እንፈልጋለን። በጣም ጥሩ። ተጨማሪ ሀሳብ እዚሁ ላይ እንመልከት። ምናልባት በጽኑ ታመው ህይወታቸው ያለፉ ሰዎች እንደ ታሪክ ወደኋላ መለስ ተብሎ ቢታይ ክትባት የመውሰድ ያለመውሰዳቸው ነገር እና ሌላውንም ብንመለከት የሚያመላክተን ነገር ካለ እንየው እስኪ። በጣም ጥሩ ጥያቄ ነው። በተመሳሳይ ልክ ኤካ ኮቶቤ ላይ አሁን ወንድሜ ዮሐንስ አንስቶት ከወጪ ወይም ከኮስት አንጻር ትንተናውን እንደሰጠ በጣም በጽኑ ታመው ብዙ ጉዳት የደረሰባቸው ብሎም ህይወታቸው ያለፉ ሰዎችም እንደዚሁ ለማየት ተሞክሯል። 99 በመቶ የሚሆኑት ሰዎች ያልተከተቡ ናቸው። አጠር ለማድረግ ኮሚኒቲው ማህበረሰቡም እየሰማ ስለሆነ እንደ ብዙ ሳይዛዛ እንዲረዳው ይህን ያክል ያልተከተበ ሰው ነው። በተመሳሳይ ቁጥር በጽኑ ታመው የሚገቡትም እነዚሁ ናቸው። ያው እንግዲህ የገባው ነው የሚወጣው። በእርግጥ አይደለም ብዙ ይገባል፣ ብዙ የሚገባው ያልተከተበ ነው። በዛው ልክ የሚሞተው ወይም የሚጎዳው ሲኖር
ከዛ ውስጥ ነው የሚወጣው ያው የሰጠው ነው የሚያወጣውና ከዚህ አንፃር የአልተከተቡ ሰዎች ላይ የሚታየው የበጽኑ የመታመም ብሎም ለህልፈት ህይወት የሚያበቃው በፐርሰንት ሲሰላ 99% እነሱ ናቸው የሚይዙት እሱ ብቻ ግን አይደለም መታወቅ ያለበት ነገር እንግዲህ ሰው ታሞ ወደ ጤና ተቋም ለህክምና ሲገባ የመቆያ ጊዜ የሚባል ነገር አለ links of stay የመቆያ ጊዜውንም ያየህ እንደሆነ እንግዲህ ጣጣው ኮቪድ በእውነት እንደው ሰው ቢረዳው መፈልገው እንደው የጤና ጉዳይማ እኮ ትንሽ ይመስለኛል ሳይው እንደው ከጤና ውጪ ያለው ችግር ይከፋል ያልተከተቡ ሰዎች ላይ ከሁለት እስከ 3 ሳምንት ያውን በስቃይ ውስጥ እንዲያሳልፉ ያደርጋል አንዳንዴም ወር ይቆያል ድነውም ወጣው ህመሙ ሙሉ በሙሉ ከሰውነታቸው ያልወጣ ድካሙ አሁንም ያለ ራስ ምታቱ አሁንም ያለ ማቃጀቱ አሁንም ያለ ከሆስፒታል ወጥተው እቤታቸው እንኳን ሆነው ቀልጠፍ ነቃ ብለው እንዳይሄዱ ያረጋቸዋል በዚህኛው በኩል ስታይ የተከተቡ ሰዎች ደግሞ እንግዲህ መከተብ ቀደምም ዮሐንስ በደንብ አብራርቶታል በበሽታው እንዳንያዝ ያረጋል ብንያዝ እንዳይጸናብን ያረጋል ሆስፒታል እንዳንገባ ብሎም እንዳንሞት ያደርጋል ይሄን ሁሉን ነው የሚሰራልን ጥሩ ነገሩ ስለዚህ እነዚህ ሰዎች ቶሎ ድነው ይወጣሉ የተከተቡ ሰዎች እና አንዳንዴ ጥያቄ አሁን በማህበረሰብ ውስጥ ለስራ ጉዳይ ማህበረሰብ ውይይት ለማድረግ ስንወጣ ተከተበን ነበር ተያዘን እናው ታዲያ እንደው ከተያዘ ይሏሉ በሌላ በኩል ለቅስቀሳ ሲከዱ ባለሙያዎቻችን ሲሄዱ እንደው የኮቪድ ጉዳይ እኮ መረጃው በቂ እኮ ነው እንደው ድክት ደክማላችሁ እንጂ በቃ እኮ ሰው እኮ ገብቶታል ይሉሃል ሁለት ነገር ተግባር ነው የሚፈልገው አንደኛ ተግባር ነው እኔ ደግሞ ገብቶታል የሚለው ላይ ጥያቄ ደግሞ ያለኝ ነኝ እንደው ምክንያቱም አንደኛ ሙሉ በሙሉ ሰው ገብቶታል ለማለት ይሄ ክትባት በአለም አቀፍ ደረጃ የኢመርጀንሲ ዩዝ ኦቶራይዜሽን ወይም ለዚህ ለወረሽኝ ያለው እንደ ሌሎቹ ክትባቶች በድሜ ልክ አንዴ ተከትበህ አይደለም ስለዚህ እንዳይጸናብህ እንዳ ሆስፒታል እንዳትገባና እንዳትሞት ነው ከተባለ ሊይዝ ይችላል አሁን እኔ ያወራሁ በዚህ ሁኔታ ምርመራ ቢደረግልኝ ሊኖረኝ ከቻለ ግን በዚህ ሁኔታ ነው ያለሁት በፍጹም ጤንነት ነው ያለሁት ይሄም አንዱ አገልግሎቱ መሆኑን መረዳት ያስፈልጋል ቴስት ስትደረግ ፖዚቲቭ ስለሆንክ አይደለም ለማለት ነው ኦኬ ይሄም ታሳቢ መደረግ መቻል ያስፈልጋል እና ማህበረሰባችን ከዚህ አንፃር መገንዘብ ያስፈልጋልና ክትባት አለመከተብ ከሆስፒታል ከሚገቡት እና ከህይወታቸው ካለፈ ያልከኝ በአሐሳሳየው ይሄን ያህል ልዩነት አለው እና መከተብ በፍጹም የሚገርም ጥቅም ያለው ነገር ነው በጣም ጥሩ ተጨማሪ ሐሳቦችን እንመልከት ምናልባት የክትባቶች አይነት በርከት ያሉ ወደ ሀገር እንደገቡና የተሰጣች ለህዝብ ማገልግሎት ላይ ያሉት ቁጥራቸው ብዙ እንደሆነ እንሰማለን የመፈወስ አቅማቸው ላይ እና ሌሎች የሚነሱ ተጨማሪ ሐሳቦች ካሉ እንመለከታለን ከዛ በፊት ግን ስልክ መስመራችን ላይ ገብቷል ሄሎ ተናስተልኝ እንዴት ዋሉ ደህና እግዚአብሔር ይመስገን ከኃይሉ እባላለሁ ከናዝሬት ነው እሺ ኃይሉ እሺ እኔ ስለ ክትባቱ ነበር ጥያቄ የማቀርበው እሺ ከዚህ በፊት አንድ አራት ጓደኞችን ማቃቸው ከክትባቱ ጋር በተያያዘ እንደተከተቡ ነው የሆነ ችግር ውስጥ ገብተው ህይወታቸው አልፏል የልማት ሰዎች ናቸው ትልልቅ ሰዎች እና ምንድን ነው አሁን ጥያቄ ከዛ በኋላ እኔም ራሴን በቃ ፈራሁኝ መከተብን ራሱ በዚህ ምክንያት ማለት ነው እና አሁንም አይምሮ ውስጥ እንትን ይላል ተከተቡ ይባላል ግን ከመከተባችን በፊት ልናደርግ የሚገባው ጥንቃቄዎች መኖር አይገባቸውም ወይ እንደ ስታንዳርድ ወጥቶ ምናልባት እንትኑን የሚያባ ክትባቱ ራሱ የሚያባብስ የውስጥ ችግር ካለ ይሄንን ኬዝን አጥርሳችሁ ለምን አይባልም በቀጥታ ዝም ብሎ ወደ ዳይሬክትሊ ወደ ክትባት ከማለት ይልቅ ለምንድን እነዚህን ነገሮች ውስጣችሁ ውስጥ መኖርና ለመኖሩን አረጋግጡ አይባልም ወይ ዝም ብሎ ተከተቡ ብቻ ትክክለኛ መፍትሄ ነው ወይ አለበለዚያ ችግር ውስጥ እንገባለን እንደዚህ አይነት እንደኔ ጓደኞች ሌላ ችግር ሊፈጠር አይችልም ወይ የሚል ጥያቄ ነው ያለኝ ይሄን እንደው ማብራሪያ ቢሰጠኝ በጣም ደስ ይለኛል አመሰግናለሁ በጣም እናመሰግናለን ኃይሉ ጥያቄው ተገቢ ጥሩ ጥያቄ ነው ምላሽ ይሰጥበታል ይከታተሉ መልካም እንደው የተነሳውን ጥያቄ መልስ ሲያገኝ ቀደም ሲል ያነሳው ጥያቄ አብሮ ምላሽም ያገኝ ይመስለኛል እንዴው እስኪ በጣም ጥሩ ጥያቄ ነው ተመልካቻችን ካዳማ ያነሱት ቀደም ኃይሌም ሲያነሳው ነበር በኮቪድ ክትባት ወስደው
የታመሙ ሰዎች አሉ። 99% የመከላከል ህክምናን የመቀነስ አለው ብለና ከዚህ ውስጥ አልፈው የሚሞቱ ሰዎች የሉ ማለት አይደለም። ሊሞት ይችላል በኮቪድ በሽታ ማለት ነው፣ ተከትቦ ማለት ነው። ይሄ ቁጥሩን ስናየው በጣም በጣም ትንሽ ነው የሚሆነው። እንግዲህ ከመቶ ሰዎች ከተበክ ከመቶ ሰዎች 99 ሰዎች ያዳንክ አንድ ሰው በመሃል በኮቪድ በሽታው ስርጭቱ ስላለ ሊሞትብ ይችላል። እንዲያነን ነገሮች አሉ። አሁን ይሄ 99ን ያዳናቸው ወይም የተከላከልናቸው ብዙ ጊዜ ሚዲያ ላይም በተለያየ መንገድም ስለማይነሳ ማለት ነው። በርግጥ የሞታቸው ሁኔታ ይመረመራል ይጠናል። እነተም ኮቪድ ነው የገደላቸው ወይ ተከትበው ሌላ በሽታ ይለባቸው ወይ ሌላ በሽታ ነው ወይስ የገደላቸው እነዚህ የሚለውን የዝርዝር የሚመረም ወይም ደግሞ የሚያጠና ቡድን አለ። ኮቪድ ተከትበው ክትባት ተከትበው ህይወታቸው ላለፉ ሰዎች በ28 ቀን ውስጥ ወይም ክትባቱን ተከትበው እስከ 28 ቀን ባለ ጊዜ ውስጥ ማንኛውም ሞትና ህመም ወይም ጉዳት ካለ የሚከታተል የሚያጠና የሚመረምር ቡድን አለ። ምንን ለማወቅ ኮዝ ኦፍ ዴዙ ምንድነው የዚህ ሰውዬ የሞተበት ምክንያት ምንድነው የሚለው ማለት ነው። ስለዚህ እኛ ይያልን ያለ ነው በኮቪድ ምክንያት ሰዎች እንዳይሞቱ የኮቪድ መከላከያ ክትባት ወሰዱ ይያልን፣ ሰዎች ግን በሌላ መንገድ ሊሞቱ ይችላሉ። ኮዝ ኦፍ ዴዙ መታወቅ አለበት። እንደዚህ አይነት ሰዎች አሁን ተመልካቻችን ያቀረቡልን ጥያቄ ምንድነው ኮዝ ኦፍ ዴዙ የሚለው በእኛ በኢትዮጵያ መድኃኒት ቁጥጥር ባለስልጣን ቡድን አለ ይሄን የሚያጠና ማለት ሰዎች ሲሞቱ ተከታትሎ ምንድነው የምክንያታቸው የሞቱበት ምክንያት በኮቪድ ነው ወይስ በሌላ ነው የሚለው ማለት ነው። ያንን ብናቅ ኖሮ እነተም በኮቪድ ተከትበው ሞቱ ልንል እንችላለን። ሁለተኛ ቅድመ ጥንቃቄ አያስፈልግም ወይ ያሉት ማለት ነው። በጣም ያስፈልጋል። ቅድመ ጥንቃቄ የሚያስፈልገው አንድ ሰው ክትባት ለመውሰድ ሁልጊዜም የህፃናትም ይሁን የአዋቂም ይሁን የትኛውም ክትባት ሲወሰድ የጤነኝነት ስሜት ላይ ሆኖ ነው የሚወስደው። ጤናማ ስሜት የማይሰማው ሰው ክትባት መውሰድ የለበትም። እኛም እንመክረው ሲሻለው ሄዶ እንዲወስድ ነው። ስለዚህ የህመም ምልክቶች ሌሎች እየተሰሙት ሰዎች ሄደው ክትባት ቢወስዱ ሌላም መጀመሪያ ህመም አለበት በኮቪድ ክትባት ጋር ተገናኝቶ ወይ ደግሞ ትኩሳት ምናምን ቢኖረው ለምሳሌ የኮቪድ ክትባቱን ሰጠው ክትባት ትኩሳት ቢጨምርበት ምናምን መጀመሪያ ህመሙ አለ ሊባባስበት ይችላል የሚለውም ማንሳት እፈልጋለሁ። ስለዚህ ክትባት ለመውሰድ አንድ ሰው ሲሄድ የጤናኛነት ስሜት ኖሮት መሄድ አለበት። ይሄንን ለሁሉም መምከር እንፈልጋለን። የጤናማነት ስሜት ሳይሰማው ራስ ምታት እያለው ቁርጥማት እያለው ወይም ሌላ ህመም እያለው ሄዶ መከተብ የለበትም። ምክንያቱም እነዚህን ነው መታከም ያለበት መጀመሪያ። እነዚህን ታክሞ ከተሻለው በኋላ የጤነኝነት ስሜት ሲሰማው ኖርማል አሁን ስሜት ሲሰማው ሄዶ ይከተባል። ከዚህ ጋር ተያይዞ የሚነሱ ነገሮች አሉ። የስኳር ህመምተኛ አለ፣ የደም ግፊት አለ፣ ሌሎችም ለነዚህም ይሰጣል። እነዚህ ሰዎች የበሽታቸውን ለምሳሌ የስኳር ህመሙን ተቆጣጥረውት ጤናማ ስሜት ኖሯቸው ስራ የሚሰሩ አሉ አይደለም? እነዚህ መከተብ ይችላሉ። ግን የስኳር ህመምተኛ ሆኖ ህመም እያለበት የህመም ምልክቶች እያሳየ ሄዶ መከተብ የለበትም ስኳር ህመምተኛ ስለሆነ ማለት ነው። መጀመሪያ ማድረግ ያለበት ምንድነው? ስኳሩን ተቆጣጥሮ የህመምተኝነት ስሜቱ ሳይኖረው ነፃ ሆኖ ሄዶ መከተብ ይችላል ማለት ነው። ስለዚህ እነዚህን ነገሮች በደንብ ህብረተሰቡ እንዲለይልን እንፈልጋለን የሚለው ማንሳት እፈልጋለሁ። ክትባቱ ይዞ ያነሱት ነገር አለ፣ ምናልባት አብሮ ቢነሳ ጥሩ ስለመሰለኝ ነው። የኮቪድ ምርመራ ማድረግና ነፃ መሆኑን አረጋግጦ መከተብ ያስፈልጋል ወይ የሚለውን በዚህ መልክ ነው ብዬ ነው። የትኛውም ዓለም ላይ ተመርምረው ነፃ ይሁንና ተከተብ የሚለው አይደለም ያለው፣ እኛም ሀገር ሌሎችም ሀገር ማለት ነው። አሁን እያልን ያለ ነው ምንድን ነው፣ የህመም ምልክቶች ሰው ሳይታመም ጤናማ ስሜት ካለው በቂ ነው፣ ሄዶ መከተብ ይችላል ነው። ኮቪድ መመርመር አያስፈልግም፣ ሌላም በሽታ መመርመር አያስፈልግም። ግን የህመም ምልክት እና የህመም ስሜት ካለው ያ ሰውዬ መሄድ ማድረግ ያለበት ወደ ሆስፒታል እና ወደ ጤና ተቋም ሄዶ ላመመው ነገር መድኃኒት ወስዶ ታክሞ ከዳነ በኋላ እና የጤናማነት ስሜት ሲኖረው ወደ ክትባቱ ይሄዳል ነው። ስለዚህ የዚህን የህመም ምልክት ኖሯቸው ኮቪድም ይሁን ሌላም በሽታ ይሁን የህመም ምልክት እያላቸው ግን ወደ ክትባት መሄድ የለባቸውም። ይህን ነው። ይሄ ለአዋቂዎቹም አሁን ለኮቪድ ክትባትም ይሰራል፣ ለህፃናትም ክትባት ይሰራል፣ ለነፍሰ ጡር እናቶች ክትባትም ይሰራል። ለሁሉም ክትባት የሚሰራ ፕሪንሲፕል ነው እያነሳ ነው ያለ ነው ማለት ነው። ከዚህ አንጻር በኮቪድ ምክንያት
በአለም ላይ ተከተበው የሞቱ ሰዎች አሉ። ቁጥራቸው ስታየው በጣም ጥቂት ነው። ይሄ ማለት ክትባቱ አይሰራም የሚለውን አያሳይም። በጣም ብዙ ሺ ሰዎች ደግሞ ተከላክሎላል ሞት ማለት ነው። እና ይሄ ብዙ ጊዜ ወደ ህብረተሰባችን ውስጥ የሚሰራጨው መረጃ እንደምታቀው ኔጌቲቭ ኢንፎርሜሽኖች በጣም ፓወርፉል ናቸው። አሉታዊ ሆኖ ችግሩ ላይ የማተኮር ትክክል ጥሩ ውጤት የመጣበትን እነት ነው ሰዎች በበሽታው እንዳይጎዱ የተደረገበት ሳይሆን አንድ ሁለትም ብትሆን መጥፎ ውጤት ያመጣቸው ኋላ የማተኮር ዝንባሌዎች ይኖራሉ። እነት ነው እሱ ያ ለምን መጣ አይደለም እኛ ምን ነው ሊመጣ ይችላል ግን በሌላኛው መንገድ ህብረተሰባችን እንዲያይ እንፈልጋለን። ሌሎች ምስክርነቶች የተሰጡባቸው አሉ። ባልና ሚስት ባልተከተቡ ሚስት ባለመከተቧ ምክንያት እሷ ተይዛ እሱ ሁለቱም ተይዘዋል እሱ ግን አልጻፈበት ወጣ እሷ ግን ሞተች። ይሲ የክትባቱን ጥቅም እንደዚህ አይነት ኒውሶች አይነገሩ። ምን አለ እሱ እኔ በመከተቤ ስድን እሷ ግን ባለመከተቧ ህይወቷ አለፈ ብሎ ተጸጸተ። ተመሳሳይ ሆስፒታል ውስጥ የገቡ ሰዎች ተከተቡ ተይዘው ህመም ፈጥሮባቸው ሆስፒታል የገቡ ሰዎች ሳይከተቡ ደግሞ ታሞ የገቡ ሰዎች ክትባቱ የተከተቡ ሰዎች ምን ያህል ቶሎ ከሆስፒታል እንደሚወጡ አይተው ምስክርነት የሰጡ ሰዎች አሉ። ስለዚህ እኛ ምን ያው እንደ ማህበረሰብ ስታየው እንደ አንድ አገር ስታየው ብዙ ሞቶችን መቀነስ ላይ ነው ትኩረታችን። በጣም ብዙ ሞቶችን ማለት ነው ከመቶ እኮ 99 ሞት ከቀነሰል እንደዚህ አይነት የህክምና ኢንተርቬንሽኖች እኮ በጣም ጥቂት ናቸው ያሉት። ስለዚህ እነዚህ ነገሮች በደንብ በገንዘብ ያስፈልጋል የሚለው ማንሳት እንፈልጋለን። ግን አንድ ሰው ሲሞት በተለይ ክትባት ተከትቦ ኮዝ ኦፍ ዴዙ ምንድነው የሞተበት ምክንያት ምንድነው የሚለው ይጠናል። በዛ መሰረት ተከትቦ በኮቪድ ተይዞ ሞተ ሊሆን ይችላል። ተከትቦ የሞተበት ምክንያት ልብ ሊሆን ይችላል። ተከትቦ የሞተበት ምክንያት በመኪና አደጋ ሊሆን ይችላል። ዋቴቨር ብዙ ምክንያቶች ሊኖሩ ይችላሉ ማለት ነው። ስለዚህ የሞተበት ምክንያት ግን በግልጽ መታወቅ አለበት የሚለውን ነው ማንሳት ፈልገው። በጣም ጥሩ። ቀደም ሲል ያነሳውን ጥያቄ ለአቶ ኃይሌ ላንጣው ይመስለኛል። የክትባቶች ሀገር ውስጥ ጥቅም ላይ ያሉ ያሉት ክትባቶች ቁጥራቸው ጨመር ያለ ነው። ሲገቡ የሚያልፉበት የራሱ መንገድ ይኖረዋል። የአስተማማኝነት ሁኔታ አስተማማኝ የጥራት የደህንነት የፍቱንነት ሁኔታ እንዴት ነው የሚታየው? እስቲ እሱን እናይ። በጣም ጥሩ። በጣም ብዙ ጊዜ የሚነሳው ጥያቄ አሁን ወንድሜ ኃይሉ ከአዳማ የሚያነሳው ከክትባቱ ደህንነትና ውጤታማነት ወይም ቫክሲን ሴፍቲ ኤንድ ኢፊካሲ ጋር የሚሄድ ነው። ስለዚህ እሱም በዛው ወንድሜ ዮሐንስ በደንብ አድራይ ስላረጋው ወደዛ ለመለሰም ግን አሁን ከሚገቡ ክትባቶች ብዛትና የመከላከል አቅም ከጥራት ከአይነት እንደው በጥቅሉ ጠቅላላ አድርጌ ለመመለስ ክትባት በጣም በርካታ ክትባቶች በቅርብ በነበረው ከ200 በላይ በርግጥ ክትባት አይነቶች በመመረት ሂደት ላይ ነበሩ እና ከዛ እጅግ በጣም ቁጥራቸው ከ22-23 ያልበለጡት ናቸው እንግዲህ መጨረሻ ውጤት እዚህ ላይ ደረሱት። ከዛ ውስጥ ደግሞ ወደ 4 የሚሆኑት አሁን ከዛም በላይ ከፍ ይያሉ መስመር ላይ ያሉ ክትባቶች አሉ እየጨመርናቸው ያሉት ከፊት ከመናቃቸው ወጪ እየመጡ ነው ያሉት። እነዚህ ክትባቶች ቀደም ካልኩ ከ200 በላይ የሆኑት ክትባቶች ጣፋንታቸው ውድቅ የሆነበት ምክንያት በሁለት ምክንያት ይወድቃሉ። በሴፍቲ ኤንድ በኢፊካሲ ወይም በደህንነታቸውና በውጤታማነታቸው ይወድቃሉ። አንድ ክትባት መጀመሪያ አንድ ተብሎ ፕሪክሊኒካል ሙከራ የሚባለው ላይ ገና ሰው ላይ ሳይሞከር ይታያል ይሄንን በሽታ ሊቆጣጠር የሚችል ነው ወይ። ከዛ ይወጣና ደግሞ ክሊኒካል 1-2-3 ተብሎ ደግሞ ሰዎች ላይ ይሞከራል። ሰዎች ላይ ሲሞከር ከ10 ጀምሮ ከፍ ሲል እስከ 10,000 ባሉት ውስጥ ተሞክሮ በሁለቱ ሁኔታ ይታያል። ክትባቱን ተሰጥቶት አንድ ሰው ያድነዋል። ግን አድኖት የሚገለው ከሆነ ወይም ቶክሲክ ቢሆን መርዛማ ሆኖ ቢገለው ይወድቃል። ምክንያቱም የክትባት ዓላማ ማከምም አይደለም በሽታን መከላከል የሰውነትን የመከላከል አቅም መፍጠር ስለሆነ ከገደለ በሽታው ራሱ ይገለዋል። አንተ ለምን ትገለዋለህ ያስብላል። በዚህኛው ወገን ደግሞ ክትባቱን ሲከተቡ እጅግ በጣም መልካም እንደው በሳይንሱ እንደዛ እንኳን አይባልም ግን እንደው ሚስማማህም ሆኖ ግን ከበሽታው ማይከላከል ከሆነ ምን ያደርግልሃል? አላማው ማዳን አይደለ ማለት መከላከል አይደለ
እዚህ ጋር አድኖ ግን ቶክሲክ ሆነና መርዛማ ስለነበረ ብዙ ሰው ከገደለብ በዚህ ጋር ደግሞ እንደው አንድም ሰው እንደው ራስ መታተም ትኩሳትም ሳይኖረው እንደው በቃ ደህና ሆኖ ግን ደግሞ ከዛ ወረሽኝ የማያድን ከሆነ ለምን ያልፋል ይሄ አያልፍም በእነዚህ ውስጥ ብዙ ደረጃዎችን አልፎ በቃ ይባልም አንድ ክትባት ክትባት ከሌላው የሚለየው ነገር ይሄ ነው ክትባት እየሰጠህ እንኳን ሞኒተር ወይም ክትትል ይደረግለታል ይሄ የመዳይት ቁጥጥር ይሄን የሚከታተሉ ቅድም ዮሐንስ ፎሎ ያረጉታል ሲል የነበረው አራተኛው ደረጃ የሚባለው ደግሞ እየተሰጠ ያለ ክትትል ይደረጋል ይሄ ክትትል የሚገርመው ነገር የመዳይቱ ፍቱንነት ያነው የክትባቱን ደህንነትና ውጤታማነት ብቻም አይደለም በሙከራ ጊዜ ያየናቸው የምንጠብቃቸው ከክትባቱ ጋር ተያይዞ የሚመጡ በጣም የተሻለ የሚሆነው ብዙ ጊዜ በዚያ በእንግሊዝኛ ቋንቋ ስለምንጠቀመው ነው አድቨርስ ኢፌክት ፎሎዊንግ ኢሚናይዜሽን ተብለው የምንጠብቃቸው አሉ። አንድ ሰው ሲከተብ ይሄ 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 ነገር ያመጣል። እንደው ለማንሳት ያክል እንደው ራስ ምታት፣ ትኩሳት፣ የምግብ ፍላጎት ላይ ወይ ማቅለሽለሽ ላይ አንዳንዱ ላይ የመድከም ስሜት እየተባለ ባሰሲል ደግሞ ትንሽ የማመም አንድና ሁለት ቀን የማስተኛት ነገር እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እነዚህ በሙከራ ጊዜ ተጠንተው ይታወቃሉ የሚጠበቁ ናቸው በትክክል የሚጠበቁ ናቸው። ስለዚህ አንድ ሰው ሲከተብ ከመከተቡ በፊት ምን ጠቀሜታ እንዳለውና ምን ሊገጥመው እንደሚችል ለሰውየው ወይም ለሴትየዋ ካውንስል ማድረግ ወይም መምከር ያስፈልጋል። ይሄ ስለማይበቃ ክትባት ከተሰጠ በኋላ በተለያየ ምክንያት አሁን ወላ ላይ መጣበታለው በቅዝቃዜ ሰንሰለት ስርዓት ወይም ኮልድ ቼን ሲስተም ላይ ችግር በተለያየ ምክንያቶች የሰውየው የጤና ሁኔታ ምናምን ሆኖ ከተከተበ በኋላ ከምን ጠብቃቸው ውጪ ሌላ ምልክት ሊያሳይ ስለሚችል በነገራችን ላይ ስለየትኛውም ክትባት ነው ማውራው ስለ ኮቪድ አይደለም የትኛውም ክትባት የክትባት ሳይንስ አንድ ስለሆነ አመጣጡ ክትትል ይደረግበታል ከምንጠብቀው ውጪ ሊመጣ እንኳን ቢችል ተብሎ ማለት ነው። ከምንጠብቀው ውጪ ጎጂ ሆኖ ከታየ ክትባቱ መቆም ስላለበት አያ ይሄ ላለፉት ኮቪድ እንግዲህ ላለፉት አንድ አመት ክትባቱ ሲሰጥ ነበር እንደ ሀገርም በአለም ደረጃም ይሄ ጉዳይ እየታየ ምክረ ሐሳቦች ይሰጣሉ። ምክረ ሐሳቦች በሚገርመው አንዱ ምክረ ሐሳብ መደበኛ ክትባቶች አይደለም እንግዲህ ይሄ ለድንገተኛ የመጣ ነው ብለናል ቀድምና እየተከተበ ለምሳሌ አንዴ ተከትቦ ይበቃል ወይም ሁለቴ ተከትቦ ወረሽኙን ለመቆጣጠር ይቻላል ተብሎ የነበረ ምክረ ሐሳብ አይደለም የነበረ ምክረ ሐሳብ ማጠናከሪያ ሞሰድ የሚያስፈልግ ማጠናከሪያ የሚባል በእንግሊዝኛው ቡስተር ምን ነው ይመጣል። ይሄ ለምንድን ነው የሆነው? ከተወሰነ ጊዜ በኋላ ሲታይ የመከላከል አቅሙ ላይ ማዘቅዘቅ ወይ መውረድ ስላሳየ በተለይ ተጓዳኝ የጤና ችግር ያለባቸው ሰዎች በመጋለጥ እድላቸው ከፍተኛ የሆኑ ሰዎች ላይ እየታየ ስለመጣ ቡስት ስታረጋው ወይም ተጨማሪ ሰጠው ወደ ነበረበት እንዲመለስና አቅሙን መልሶ እንዲገነባ ያደርጋል። አሁን ይሄ ምክረ ሐሳብ በሂደት የመጣ ነው እንጂ መጀመሪያ ሲመጣ ከዚህም በኋላ ሌሎች አዳዲስ ምክረ ሐሳቦች አዳዲስ መረጃዎች አዳዲስ ሳይንሳዊ ግኝቶች ሊመጡ እንደሚችሉ መገመት ያስፈልጋል። ምን ነው ማህበረሰቡን በየጊዜው ማንቃት የምንፈልገው ከዚህ አንፃር ነው። ስለዚህ በጣም ጥሩ እንመለስበታል። መስመር ላይ ጠያቂ አሉ ብዙ እንዳላቆያቸው ይሄ ነው። ሄሎ ጠናስተልኝ እንዴት ዋሉ? ሰላም እግዚአብሔር ይመስገን ደህና። እሺ ጥያቄ አስተያየትም ማቅረብ ይቻላል። አዎ እኔ ነው ካበበ ደምናለሁ። ሄሎ እየሰማን ነው ይቀጥሉ እስኪ። አዎ እኔ የምጠይቀው ጥያቄ እሺ አንድ እና ሁለት ክትባት ተከትቤያለሁ። እሺ ይሄንን ክትባት እየሰማኛል? ሄሎ እየሰማን ነው። ቴሌቪዥን ካልዘጉ ቢዘጉት የተሻለ መደማመጥ እንችላለን። ኦይ እሺ ልዘጋ እችላለሁ። አንድ ያለኝና አንድ እና ሁለት ተከትበዋል። ሄሎ አዎ እሺ እሺ ቀጥሉ። ምናልባት የድምጽ መረባበሽ እንዳያስቸግረን አንደኛና ሁለተኛ ክትባት ተከትቤያለሁ። እሺ ይቀጥሉ። እሺ አሁን ትናንትና ሶስተኛ ለመከተብ ሲሄድ የትኛውን ክትባት እንከትብ ያሉኝ እኔ በደረጃ ነው የመጣሁት። የምትከትቡት እናንተ ናችሁ የምታውቁት እኔ በምን አውቃለሁ አልኳቸው። አይ ከዚህ በፊት የተከተብኩ የለም ሁለት ክትባቶች አሉ ከሁለቱ አንዱ እኛን ንምረጥልኝ አሉኝ። አሁን ምረጡልኝ አልኩ። እሺ እሱ የምረጡልኝም ተከተብኩ።
አሁን አጋጣሚ ይሄንን ጥያቄ ሳዳምጥ ይሄ ክትባት መጠን ካለ እኔን መጠየቅ ነበረባቸው ወይ ነው አንደኛ ጥያቄ። የትኛው እንደሚሻለኝ እኔ አላውቅም፣ ባለሙያ ነው የምልህ። ይሄ ጥያቄ መጠየቅ ነበረብኝ ወይ? ሁለተኛ ከጠየቅኩ በኋላ አሁን ይሄ ክትባት ነባሩ ክትባት ነው እንደ አዲስ የተከተብኩት ወይስ የሶስተኛ ደረጃ የሚያገለግለኝ ክትባት ነው የተከተብኩት ለማለት ለመጠየቅ ነው። ይህን ነው። እሺ፣ እናመሰግናለን። ጥያቄዎቹ ግልጽ ናቸው፣ በሚገባ ተደምጠዋል፣ ምላሽ ሰጥባቸዋል፣ ይከታተሉ። መልካም። እንደውም ያነሳናቸው ነጥቦች ላይ ነው የመጡልን። የማጠናከሪያ ክትባትን እያወራን ነበረ። ሳይንሱ በየጊዜው የሚቀያየሩ ግኝቶች ይኖርታል። በዛው ልክ አዳዲስ መረጃዎች በተገኙ ቁጥር፣ ዓለም ላይ በተገኘ ቁጥር ኢትዮጵያ ውስጥም ተግባራዊ የሚደረጉት እንዳሉ እየተጠቀሰ ነበር። ወደ እሳቸው ጥያቄ ልምጣ። የማጠናከሪያ ክትባት ያው ቀደም ሲል እንደተጠቀሰው 2-3-4 አይነት ክትባቶች እዚህ ሀገር ላይ ተግባራዊ ቢደረጉ የትኛውም በየትኛው ሁኔታ የምርጫ ጉዳይስ ለተጠቃሚ ይቀርባሉ የሚለውን እንየው። እኔ ልመልስ እንደጀመርኩ። ጥሩ። መልካም። ጥያቄያችን በፍጹም ተገቢ የሆነ ጥያቄና ጥሩ ጥያቄ ነው የጠየቁት። እንዲህ አይነት ውይይት ሲካሄድ እንግዲህ እንዲህ አይነት ነገሮችን መልስ ለመስጠት ወይም አድሬስ ለማድረግም ጥሩ አጋጣሚ ስለሆነ ነው ወደ ማህበረሰቡ ቀርበን ማብራሪያዎችን የምንሰጠው። እና ትክክል ነው፣ ቅድም ካልኩት ጋር ነው የምነሳው። እንዲህ አይነት የወረርሽኙ ሁኔታ ከጊዜ ወደ ጊዜ ጥናቶች እየታዩ አዳዲስ ምክረ ሀሳቦች ይመጣሉ። የመጀመሪያው ነገር ከቆምኩበት ለመቀጠል ያክል ከተወሰነ ጊዜ በኋላ በተለይ በእድሜ ለገፉ፣ ተጓዳኝ ላለባቸው፣ በጣም ተጋላጭ ለሆኑ ሰዎች ላይ ከተወሰነ ጊዜ በኋላ የመውረድ ነገር ስለሚያሳይ እና የቫይረሱ ልውጥ ዝርያ በመምጣቱ መጀመሪያ ሲሰራ የነበረውን የመከላከል አቅም እንደ ምሳሌ 94% የሚከላከለው ለማህበረሰቡ ሁሉም ክትባቶች በባህሪያቸው በመከላከል ሆስፒታል እንዳንገባ እንዳንሞት አንድ ስለሆኑ በቁጥር አላስቀምጣቸውም ተገቢም ነው ብዬ ስለማላስብ፣ ግን 94% የሚከላከል ክትባት ልውጥ ዝርያ በሆነው ኦሚክሮን ለምሳሌ ወይም ሚውቼት ባደረገው ዝርያ ሲጠቃ ይቀንሰዋል። ምክንያቱም ያ ተሰርቶ የነበረው ከነ ዴልታ ጀምሮ አልፋ፣ ቤታ፣ ዴልታ ለተባሉት በነበረ ስለተሰራ ልውጥ ሲያደርገው እንግዲህ የባህሪውን ሁሉ ነውና የሚቀይረው የሚለውጠው እሱ ለመቆጣጠር በሚያስችል ደረጃ ሆኖ፣ ምክንያቱም ዘሩ አንድ ስለሆነ ለመቆጣጠር ችግር የለበትም። ግን ፍጥነቱ ላይ መራባቱ ላይ የተለየ ባህሪ አይደል ይዞ የሚመጣው ልውጥ ሲሆን፣ ያኔ የመከላከል አቅማችንን ስለሚያወርድብን ይሄንን ለማገዝ ቡስት እናደርጋለን የሚለው ላይ መጠቼበታለሁ። ስለዚህ ኦሚክሮን ከመምጣት አንጻርም ነው የሚያዘው፣ የእነሱ ላይ ነው እንደውም በለጠ የታየው እና ሲመጣ እያወረደው ሲመጣ እና መልሶ ቡስት ሲያደርጉት ግን ወደ ቦታው ሪጌይን ማድረግ ነገር ስለታየ ነው። ስለዚህ ቡስት የምናደርገው የራሳችን የመከላከል አቅም ውስጡ ያለው የአንቲቦዲ መከላከል አቅም እየወረደ በመምጣቱ፣ ሁለተኛ ልውጥ ዝርያ ሲመጣ መጀመሪያ በነበረው ምክረ ሀሳብ ላይ አላቆመውም የተወሰነ የመቀነስ ስላሳየ ወደ ቦታው ለመመለስ እንዲሆን ነው በሚል በሁለቱ ከያዝን በኋላ የቡስተር ዶዝ ወይም ማጠናከሪያ ክትባት ሲሰጥ በጣም አድማጫችንም እየተከታተሉ ስለሆነ እንዲረዱ የምንፈልገው ሁለቱም በምክረ ሀሳብ ደረጃ ይሰጣል። ለምሳሌ አንድ ሰው እሳቸው ለቡስተር ከደረሱ ወይም ለማጠናከሪያ ከደረሱ በእርግጠኝነት ከአስትራዜኒካ፣ ሲኖፋርም እና ጃንሰን አካባቢ ነው የወሰዱት። ምክንያቱም ፋይዘር በዚህ በህዳር ወር ስለመጣ ለሱ ምን እንደወሰዱ ይገባኛል፣ ከሶስት አንዱ ነው። ግን እንደው ለውይይታችን ለህዝቡም ግልጽ እየሆነ እንዲመጣ እንበልና አስትራዜኒካ የተባለውን ነው እንበል፣ እኛ የወሰድ ነው ይሄ መጀመሪያ የመጣውን ነው የወሰዱት እንበል። እሱን ወስደው አንድም ሁለትም ወስደው ሶስተኛ ላይ እሱን መቀጠል ይችላሉ በምክረ ሀሳብ ደረጃ፣ ወይም ፋይዘር የተባለውን መከተብ ይችላሉ። ሁሉም ችግር የለበትም። በቅርብ እየወጡ ያሉ ጥናቶች ተጠቃለው ሳይወጡ ለማህበረሰብ በምክረ ሀሳብ ስለማይቀርቡ ብዙ መነጋገር አያስፈልግም እንጂ በመቀላቀሉ ለምሳሌ አስትራዜኒካ ወስዶ 1-2-3 ፋይዘር በመውሰዱ ምንም የሚጎዳው የለም፣ ጥቅም እንጂ ያለው ምንም የሚጎዳው የለም። ስለዚህ ሌላ መቀየራቸው ምክንያቱም ምንድን ነው የሚሉት በአማርኛ ታግዘኛል
synergetic effect ይኖረዋል ምን እንደ መተጋገዝ የመተጋገዝ synergy ይፈጥራል አመሰግናለሁ እና በጣም ይቅርታ ለተመልካችም ለአድማጭም በጣም ይቅርታ ጠይቃለሁና የመተጋገዝ ነገር ያመጣል እንጂ ምንም ጉዳት የለውም ስለዚህ ቀይረው መውሰዳቸው ያኛው መውሰዳቸው ሌላኛው ግን አንድና ሁለት ለምሳሌ እዛው አስትራዜኒካ ላይ ቆይና ወስደን አስትራዜኒካው ባይኖር ለቡስተር ብቻም አይደለም አንድ ወስደው ከተወሰነ ጊዜ በኋላ ሁለተኛውን ከሁለት ወር በኋላ አስትራዜኒካ መውሰድ ፈልገው ባይኖር አሁንም ያለውን ፋይዘር መቀየር ይቻላል ሚክስና ማች ነው ምንለውኛ ይቻላል ምክራ ሐሳቡ አሁን እነዚህ ምክራ ሐሳቦች በደንብ ጥናት ተካሄዶባቸው ጥቅምና ጉዳታቸው ታይቶ ጠቀሜታቸው አውትዌይ ወይም ሚዛን ሲደፋ ስለሆነ እምንሰጣቸው ምክራ ሐሳብ ተቀብለው መከተባቸው በጣም አደንቃለሁ አመሰግናለሁ ማህበረሰቡ መስማት መውሰድ ያለበት በዚህ መልክ ነው እሳቸው ያነሱት ግን አንድ መስተካከል ያለበት እንግዲህ ምንድነው መታወቅ ያለበት እኛ ማህበረሰቡ ላይ ወተን ስናብራራ ጤና ተቋማቶቻችን ላይ እኮ ስልጣን አሰጣለን እኮ ሁላችንም የተመሳሳይ ነገር አይደለም አንድ በአንዱ የተለያየ ስፔሻሊቲ ኖራዋል አንዱ የተለያየ ነገር ያሁን ለምሳሌ ስለ ቫይረሱ አመጣጥ አንድ ብለህ እንደው ላብራቶሪ ውስጥ ሰርተህ ብትለኝ እኔ ማይክሮባዮሎጂስት አይደለሁም እኔ ኢሚኒዮሎጂስት አይደለሁም እኔ ቫይሮሎጂስት አይደለሁም አየህ እማቀው የተወሰነ የተማርኩትን ነገር ነው እና በዛና ብትለኝ ማይክሮባዮሎጂስት መጥቶ ይተነትነዋል ልክ እንደዛ ሁሉ ባለሙያዎቻችንም እናሰለጥናል ከማሰልጠን አንዱ ይሄን ነው ይሄን አሰልጥናቸዋል ለዛም ነው የትኛው ነው ያሉት በመሰረቱ ባለሙያው ነው የሚያቀውና ምክረ ሐሳብ ምን ሰጠው ባለሙያው ሲያስረዳ ይሄን ነው የወሰዱት ክትባቱ ከሌለ ክትባቱ የለም በዚህ ነው መቀየርሎት ሲቀየር ችግር አያመጣም ብሎ ማስረዳት የኛ ግዴታም ኃላፊነትም ይሆናል ማለት ነው ሁለተኛ ሁለቱም ካለ ባለሙያው መወሰን ቢችል መልካም ነው እሳቸው አሁን ምንድነው የሆነው ብለው ጥያቄ እንዲጠይቁ ፈጥሮባቸዋል ምክረ ሐሳቡ ስለዚህ እሳቸው አሁን ስለ ቡስተር ሚክስ ኤንድ ማች የሚረዱት ስለሌለ ይሄ ግብዣ ይቀርብላቸዋል የሚል ማለት መቅረብ አለበት የሚል ምክረ ሐሳብ የለኝም ስለዚህ ባለሙያዎቻችን ከዚህ አንጻር ማረግ ያለባቸው ነገር እንዲያረጉ እንግዲህ ከማህበረሰቡ ምን ወስደው ለዚህ አይደለም የሚስተካከሉትን ነገር እናስተካክላለን ምናልባት ተጨማሪ ካለ እሳቸው ካነሱት አንዱ ጥያቄ ሌላ ክትባት ነው ወይ ተከተብኩት ያሉት አሁን ያሉን ክትባቶች መጀመሪያ አንድ ሁለት ስንሰጥ የነበረው ክትባት የኮቪድ መከላከያ ክትባት ናቸው ማጠናከሪያም ከነዚሁ ላይ ነው የሚሰጠው ሌላ የተለየ ማጠናከሪያ የሚባል ክትባት የለም ካሉት ውስጥ ነው አሁን ቅድም ኃይሌን በደንብ ሲያብራራ እንደነበረው ለምሳሌ የመጀመሪያው ዶዝ አስትራዜኒካ ሲኖፋር ጆንሰን ጆንሰን ፋይዘር የሚባሉ ክትባቶች እኛ ጋር አስገብተን አራት አይነት ማለት ነው ህብረተሰባችን ክትባቱ ለምን በዛ ብሎ የሚጠይቅም ማለት በዚሁ ቺን ተቻርጌ ማለት ስለፈልግ ጥሩ እኔ ቀላል ጥያቄ የምጠይቀው ስንት የህመም ማስታገሻ ህብረተሰቡ ያውቃል ፓራስታሞል ያውቃል ዳይክሎፌናክ ይባላል ያውቃል ሌላም ማለት ነው ሁሉም ህመም ነው የሚያስታግሱት የህመም ማስታገሻዎች የኮቪድ መከላከያ ክትባትም አይነታቸው የተወሰነ ያሰራር ልዩነት ቢኖራቸውም አላማቸው አንድ ነው ልክ እንደ ቅድም እንደ ህመም ማስታገሻው ማለት ነው በሽታው መከላከል ህመምና ስቃይ መቀነስ ሞትን መቀነስ አላማቸው እነዚህ ነው በዚህ ልክ ህብረተሰቡ እንዲወስድ እንፈልጋለን ሌላው ክትባት ሲባል ሁለት ነገር ነው መሰረታዊ የሚታየው በምርምር ሂደቱ ውስጥም ስራ ላይ ወይም ጥቅም ላይ ሲውሉ አንደኛው ሴፍቲ ስንሰጥ ሰው ላይ ተጓዳኝ ጉዳቱ ያመዝናሉ በጣም ብዙ ሰው ይጎዳብናል ወይ ለምሳሌ እያንዳንዱ ኦርጋን እኮ ወይም የሰውነት ክፍላችን ብልታችን በሙሉ ሁሉም ክትባት ሲሰጥ መጀመሪያ በሙከራ ሂደት ላይ ኩላሊት ይጎዳሉ ልብ ይጎዳሉ ሳምባ ይጎዳሉ ምናምን ተብሎ ምርምር ይደረጋል ይሄ የምናየው የጎንዮሽ ጉዳት እንዳያመጣ በጣም ስለምንጠነቀቅ ሁለተኛው የውጤታማ ነው ወይ የታለመለትን በሽታ መከላከል ይችላል ወይ ከስቃይና ከሞት ይቀንሳል ወይ የሚለውን የምናየው እነዚህን ያሟሉ ክትባቶች ገበያ ላይ ይውላሉ ወደፊትም ሊኖሩ ይችላሉ ተጨማሪ ክትባቶች ማለት እነዚህን ካሟሉ አውቶማቲካሊ ለገበያ ይቀርባሉ ለህብረተሰብ አገልግሎት ይውላሉ ማለት ነው ስለዚህ እሳቸው ካሉት ጥያቄ ተጨማሪ ሌላ ቡስተር የሚባል ክትባት አይነት የለንም ካሉት ላይ ነው ማጠናከሪያ ብለን የምንሰጠው ይሄንን ለአዋቂዎች ለኮቪድ ብቻ አይደለም የምንሰጠው ህብረተሰቡ ከዚህ በፊት ገልጸን ስለማናቅ እንጂ የፖሊዮ ክትባት ላይ እንሰጣለን ለህፃናት ማለት ነው
የኩፍኝ መከላከያ ክትባት እንሰጣለን። በቅርብ ጊዜ ነው እንደውም በዘመቻ መልክ ተጨማሪ ክትባት መውሰድ እንዳለባቸው የተነገረ። በትክክል። ስለዚህ ማጠናከሪያ የሚባሉ ክትባቶች ለኛ አዲስ አይደሉም። እንደ ሀገር ያው ለህብረተሰባችን አላስረዳንም ሊሆን ይችላል። ለህፃናቶችም እናረጋለን። ወጣቶች ላይ የምናደርገው አለ። ክትባቶች እኛ ሀገር አይሰጡም እንጂ ሌሎች ሀገሮች የሚሰጡ አሉ። ኢንፍሉዌንዛ የሚባለው ክትባት ሌሎች ሀገር በየአመቱ ነው የሚከተቡት። በየአመቱ ይሄ ቀዝቃዛ በረዷማ ሀገሮች በሙሉ ኢንፍሉዌንዛ ክትባት በየአመቱ ካልተከተቡ ያቺን አመት በኢንፍሉዌንዛ ሳይጠቁ ለማለፍ በጣም ያስቸግራቸዋል። ስለዚህ ማጠናቀሪያ ክትባት አዲስ አይደለም ለእኛ፣ ለሁሉም ሀገሮች አለ። እኛም ሀገር ነበረ በሌሎች ክትባቶች ላይ። ከዚህ አንጻር አዲስ ክትባት እንዳልሆነ እንዲረዱት፣ አዲስ ሀሳብም እንዳልሆነ እንዲረዱት ነው። በጣም ጥሩ። ሌሎች ነጥቦችን ከማየታችን በፊት ለተመልካቾች የጽሁፍ መልእክት ብናደርስ ጥሩ ነው። ተመልካቾች፣ ጤና በቤቶ ዝግጅታችን እንደቀጠለ ነው። የኮቪድ-19 መከላከያ ክትባት ላይ ነው ውይይት እያደረግን የምንገኘው። ከዚሁ ጋር በተገናኘ የእናንተ ጥያቄዎች እየቀረቡ በባለሙያዎቻችንም ምላሽ እየተሰጣቸው ይገኛል። የጽሁፍ መልእክት አዘጋጅተናል ከኮቪድ-19 መከላከያ ክትባት ጋር በተገናኘ፣ እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን። የሳምንት ወይስ ወርሃዊ ገቢ አለዎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛም እንሸልሞ እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት፣ ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግ የሚያንፈላስስ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ 3 እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ ስማርት ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ ስማርት ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤና በቤቶ ዝግጅታችን እንደቀጠለ ነው። የኮቪድ-19 መከላከያ ክትባት ላይ ነው ውይይታችን፣ አሁንም እንቀጥላለን። የኮቪድ-19 መከላከያ ክትባት ከ12 ዓመት ጀምሮ መውሰድ እንደሚቻል ሲነገር ሰምተናል። እንዴት ነው የተሰጠ ነው? ምን ደረጃ ላይ ያለ የሚለውን እኔ እስኪ። በጣም ጥሩ ጥያቄ ነው። እንግዲህ የኮቪድ
መከላከያ ክትባት ጥናት ቅድም ኃይሌ እንዳለ ጥናቶች ብዙ ጥናቶች እንደቀጠሉ ናቸው። ገበያ ላይ ከዓለም ወይ ለሰዎች ከተሰጠም በኋላ ክትትሎች ይደረጋሉ። አዲስ አበባ ላይም ከዚህ በፊት ከ15000 ሰዎች በላይ በቋሚነት ክትትል ስናደርግ ነበር። ምን ጉዳት አመጣ ምን አለ የሚለው መረጃም ጭምር ማለት ነው። ለሚዲያም ከዚህ በፊት መግለጫ ተሰጥቶበታል በዚህ ዙሪያ ላይ። ስለዚህ ጥናቶች እየቀጠሉ ነው ያሉት። መጀመሪያ አብዛኞቹ ክትባቶች ሲሰሩ ጥናትም የተደረገባቸው በሙከራ ጊዜ ቅድም ኃይሌ ሲያነሳ እንደነበረው ከ18 አመት በላይ ለሆኑ ሰዎች ላይ ነው ሙከራ የተደረገው። ከዛ በኋላ በሂደት እነዚህ ክትባቶች በህፃናት ላይ እድሜያቸው ከ12 አመት በላይ አሁን ደግሞ እንደውም ከ5 አመት በላይም አንዳንድ ሀገሮች እየሞከሩ ነው ያሉት። ስለዚህ ጥናቶች ይደረጉና ልክ እነሱ ላይ ቅድም ያልኩን ከሴፍቲ አንጻር ይታያል፣ ከበሽታውን ከመከላከል ውጤታማነት አንጻር ልጆች ላይ ምን ይመስላል የሚለው ጥናት ይጠናል። ከተጠና በኋላ ውጤቶች ይወጣሉ። በዛ መሰረት ምንም ችግር የለውም መውሰድ ይችላሉ የሚለው ሲመጣ ሪኮመንዴሽኑ ሲመጡ ያንን ክትባት ለልጆች ማዋል ይጀመራል ማለት ነው። በዚህ ልክ አሁን እስከ 12 አመት በላይ ለሆኑ ልጆች የፋይዘር ክትባት ብቻ ነው ይሄንን ያሟላው። ሌሎቹ ከ18 አመት በላይ ናቸው። የፋይዘር ክትባት ግን ጥናቱ ስለተደረገበት ውጤት ስለወጣ በልጆች ላይ የሚያደርሰው የጎንዮሽ ጉዳት በጣም ሲግኒፊካንትሊ ወይም በሚነለው በጣም ከፍተኛ ጉዳት ወይም ደግሞ ምንም አይነት ጉዳቶች እንደ አለመኖሩ ከተረጋገጠ በኋላ በሽታው መከላከሉ ከተረጋገጠ በኋላ ለልጆች እንዲውል ተፈቅዷል። እኛም ሀገር ያንን አድርገን ብዙ ልጆች እየከተብን ያለነው ቅድም ኃይሌ ሲያነሳል እንደነበረው በትምህርት ተቋማት ላይ ብዙ ልጆችን እየከተብን እንገኛለን የሚለውን አነሳላለሁ። በጣም ጥሩ እንመለሳለን። እዚህ ነጥብ ላይ ተጨማሪ ነገሮች እናነሳለን። መስመር ላይ ደው ያሉን ሄሎ ጤና ይስጥልን። አብሮ ይስጥልን። ሰላም ነው እንዴ? ደህና ነን ይመስገን። እንዴት ዋሉ? እግዚአብሔር ይመስገን። ሽፈራው መነዘዋል ከሻሸመኔ። እሺ እሺ፣ ሽፈራው ይቀጥሉ እስኪ። አንተ እግዚአብሔር ይስጥልን ሳላመሰግንሃል አልፍም። ብዙ ጊዜ የህዝብን ጤንነትን ጉዳይ ነው ብለህ ባለሙያዎችን እያቀረብክ ታወያያለህ። እኔ እንደውም ቅዳሜ እስከሚመጣ በጣም ይጨንቀኛል። ሳላመሰግንሃል አልፍም ደግሜ ልበልህ። እና ምንድን ነው አሁን መንግስት ያላነሰ ወጪ አውጥቶ በጣም ከፍተኛ ወጪ አውጥቶ የገባውን መድኃኒት እንደገና ደግሞ ባለሙያዎቻችን ብዙ ነገራቸውን ትተው ህዝቡን ለማገልገል ደፋ ቀና በሚሉበት በአሁኑ ሰዓት የግንዛቤ ስራ ትንሽ ያጥራል ብዬ አስባለሁ። ሄሎ እየሰማን ነው? እየሰማን ነው። ይቀጥሉ። የግንዛቤ ችግር አያል። አዎ፣ ህዝብን በጣም መስማት ማመን መቻል አለበት። በሚዲያ ከምንሰማው ባነሰ ሁኔታ ነው አሁን እየዞሩም ይከተባል ተከተብ፣ እንዲህ ነው እንዲህ ነው። ለምን ይከተባለሁ ብዬ እንኳን ብጠይቅ አሟልቶ የመመለስ አቅም ብዙም አልልም፣ የተወሰኑትን አሉ። እኔ አሁን ሸሽምኒ ላይ እየዞሩ ያሉት ባለሙያዎች አሉ። ከባለሙያዎቹም ሌሎች ረዳቶች ነገሮችም አሉ። ለምንድን ነው የምከተበው? ክትባቱ እስከ መቼ ነው? በምን መልኩ ነው? ብቻ ጥያቄ ስጠይቅ አሟልቶ የመስጠት ነገር ይከብድባቸዋል። ይሄ ደግሞ በጣም ይከብዳል። አደገኛ ነገር ነው። ቀላል ነገር አይደለም። እኛ እኮ አቃለል ነው እንጂ እኮ በገንዘብ ቢተመን ቅድም ብላቸዋል። መጀመሪያም ኮቪድ ሲመጣ በጣም አሳሳቢና ገንዘብ የሌለው ማለቁ ነው በሚል ሁላችን አዝነን ነበር። መንግስት ሁሉን ነገር ይቅር ህዝቤ ብሎ ያላነሰ ገንዘብ ወጪ አድርጎ ነው ወደዚህ ያመጣው። ይሄ ወጪ የተደረገበት ነገር ደግሞ በገበያ በስብሰባ አዳራሽ መደበኛ ሳምንታዊ ስብሰባ ኮቪድን በተመለከተ የግንዛቤ ስራ በጣም በጣም ያንሳል። በግንዛቤ ውስጥ በህዝብ ላይ ምንም የተሰረጠ ነገር ብዙም የለም። ስለዚህ ይሄንን ነው አቅም ለዛ ጉዳይ በጣም አቅም ያለ አሁን ሲያብራሩት ባለሙያዎች እንዴት ደስ ይላሉ። ታች ወርደው እንደገና ያነሷል። እንዲህ የሚያብራራ ሰው ነው በየሰፈሩ እየዞረ ለውጤት መምጣት ያለበት። አሁን ድካም እንጂ ውጤት የሚያገኘው አይመስለኝም። አሁን ገበያ ላይ ቁጭ ብለህ ኑ ምንድን ነው ክትባት ነው ኑ ተከተው ምን የሚል ነው? በቃ ኑ የኮቪድ 19 ነው። ከዚህ ያለፈ ንግግር የለም። ስለዚህ ይሄንን ነገር በጣም በጣም ሊተኮርበት ይገባል። ዛሬ እንኳን በየሰፈሩ መጥተው ለነገ ተሰባስባችሁ በየቤታችሁ መንደራችሁ ላይ ጠብቁን እንመጣለን፣ የባለሙያም የትምህርት ሰዓት ተጣጥም ሁሉም እንነግራለን ብለው እንኳን ቢሄዱ ሰው ሰፈር ላይ ተሰብስቦ ይጠብቃል። አንዳንድ የስንፍና ወሬ አለ። ሳምንታዊ ጉንፋን ነው ይሄ፣ የሰነፎች ንግግር ሳምንታዊ ጉንፋን ነው ይሄ፣ ጉንፋን ነው ኮቪድ አይደለም የሚሉትም አሉ። ይሄ እንኳን ለሚያፌዙ ሰዎች ግንዛቤ በእነሱ ውስጥ መሰራት አለበት። አንድ ሰሞን እንደ ሻሸመኔ በየትምህርት ቤቱ ጥሩ ነገር ተጀምሮ ነበር። ይሄ ደግሞ ሳምንታዊ ነው የሚሆነው፣ ለምንድን ነው መደበኛ የማይሆነው የሚል ነው። አመሰግናለን። በጣም እናመሰግናለን አቶ ሽፈራው ማን ያዟል።
የዞትር ሰታፊ ናቸው። እጅግ እናመሰግናለን። ጥሩ የሆነ ጠቃሚ የሆነ ጥቆማን የሰጡን እንግዲህ ተቀባይነት የሚያገኙ ነገ ሀሳቦች እንዳሉ ተስፋ አረጋለሁ። ቀደም ሲል ወደ አነሳሁት ነጥብ ልመለስ። ከ12 ዓመት በላይ ያሉ ልጆች እዚህ ኢትዮጵያ ውስጥ አዲስ አበባ እየተከተቡ እንደሆነ ሰምተናል። እንደው መስማማት ሊፈልግ ይችላል አንዳንድ ጉዳዮች ላይ። ልጆች በዛ እድሜ በራሳቸው ህይወት በራሳቸው ነገር ላይ መወሰን ይችላሉ ወይ የሚለው ጉዳይ የብዙዎቻችን ጥያቄ ይመስለኛል። ተገቢ ነው፣ በእውነት ተገቢ ነው ጥያቄው። ምንድን ነው ግን የሚደረገው? አሰራር አለው፣ ለሁሉም ነገር አሰራር አለው። እና በእኛ 18 ዓመት እና ከዛ በታች ስለሆኑ 12 የሚባሉት ማይነርስ ነው የምንላቸው፣ ወይም በራሳቸው መወሰን የማይችሉ እና የሌላን ሰው ፈቃድ ወይም ኮንሰንት የሚፈልጉ ናቸው። ስለዚህ ለእሱ አሰራር ተበጅቶለታል። ምን አይነት አሰራር ነው የተበጀለት? እንግዲህ ቅድም እንዳልኩ ከቦታ ቦታ ሊለያይ ይችላል። የማህበረሰቡን ወያየት ማሳወቅ ከማህበረሰቡ ውስጥ አንዱ መምህር ነው። ማህበር ሲባል እኔንም አንተንም ስለሚጨምር መምህሮቹን ማወያየት ስለ ሁኔታው፣ መምህሮቹ ደግሞ ለወላጅ ወላጅ የወላጅ በተለይ በወተመ ቤተሰቦች እንዲመጡ ይደረጋል። ወላጅ ተማሪና መምህር የሚለው እነሱ መጥተው የሚወያዩበትን እድል መፍጠር፣ ይሄም ደግሞ ካልሆነ ደግሞ ማስታወሻ ወረቀት ተዘጋጅቶለት ስለ ክትባቱ የወላጆችን ፈቃደኝነት የሚጠይቅ ደግሞ አሰራር አለ። ስለዚህ በዋናነት በጣም ብዙ ጊዜ የሄድንበት ወረቀት ላይ ፈቃደኝነታቸውን እንዲያሰፍሩ ነው የሚፈለገው። ውይይቱ እውቀትን ለመጨመር ነው። ዞሮ ዞሮ ልጄ እንዲከተብ ፈቃደኛ ነኝ የሚል ወላጅ መጻፍ አለበት። ይሄን ለማድረግ መምህሩ ማገዝ አለበት። መምህሩ አንደኛ ይሄን ነገር ወስዶ ለተማሪ እንዲላክ ተልኮ መምጣቱን ማስተባበር፣ ማሳለጥ፣ ምላሽ እንዲመጣ ማድረግ ላይ የመምህሩ ሚና በጣም ትልቅ ነው የሚሆነው። ስለዚህ ወላጆችም ደግሞ ያን ይመልሳሉ። ስለዚህ እነዚህ ልጆች በዚህ እድሜ በራሳቸው ላይ ለመወሰን ላልከኝ፣ ውሳኔው የሚካሄደው በወላጅ በአሳዳጊ ነው የሚሆነው እና ይሄንን እንዲወስኑ ደግሞ የተቀመጠ አሰራር አለ። ስለዚህ በዛ መልኩ ለወላጅ ይላካል። ወላጅ ይፈቀድ ይከተብ፣ መከተቡ ላይ ፈቃደኛ ነኝ የሚል ማረጋገጫ ይሰጠናል። በዚህ መሰረት ታዳጊ ልጆች እንዲከተቡ እናደርጋለን ማለት ነው። ይሄ በነገራችን ላይ እዚሁ ላይ ስለ ፋይዘር ስለሆነ እየተነሳ ያለው ይሄ እንግዲህ ከ12 እስከ 18 ፋይዘር የተባለው ክትባት ስለሆነ እና መጀመሪያ ላይ ጥያቄዎች ነበሩ። ምክንያቱም ይሄ ክትባት ከሌላው ለየት የሚያደርገው በነገራችን ላይ ክትባቶችም ወደ ሀገር ሲመጡ ዮሐንስ ኋላ ላይ ይመጣበታል፣ ስናመጣቸው በምክንያት የሚመጡ አሉ። ለምሳሌ ለእኛ ይሆናሉ አይሆንም የምንላቸው ከዚህ ውስጥ አንዱ የቅዝቃዜ ሰንሰለቱ ወይም ኮልድ ቼኑ ነው። አሁን ይሄኛው በጣም ከፍተኛ የሆነ ፍሪጁ የቤት አይነት ፍሪጅ ይሄ አልትራ ኮልድ ቼን ነው፣ እስከ ኔጌቲቭ 60 የሚሆን እኔ እንግዲህ በሙያ ውስጥ ስላለው ቀዝቃዛ እንደማለት ነው። ምን ልልህ ነው እንግዲህ እኛ እኔ እናንተ የምናውቀው እንግዲህ ያው አትክልት የምናስቀምጥበት ምግብ ፍሪጅ ነው እንደው አይደል? ስለዚህ በጣም አድቫንስ የሆነ የላብ ፍሪጅ ነው ቤት በለው። ይሄ እንደ ሀገር አንድ ቦታ ሁለት ቦታ ያለን ነው። ስለዚህ እንደዚህ አይነት ክትባቶች ሲመጡ አንተ ብታረጋቸው ከሳምንት በኋላ የሉም። ገንዘብ ነው ያስጠይቃል። ስለዚህ ለተወሰነ ጊዜ በተወሰነ ነው የሚመጡት እና ከዛ ብቻ አይደለም ወጥተው ደግሞ በጣም በአንድ ወሩ ጊዜ ማለቅ ይጠበቅባቸዋል። ስለዚህ ይሄን ክትባት ወስደህ ከዚህ ወስደህ የሆነ ሀገር ላድርሰው ብትል እዛ ቦታ ላይ ስታደርስ በዚህ መሀል ያለው ስርዓት ስለሚጠነቀቅ ብዙ ጊዜ ትልልቅ ከተሞች ላይ እንዲሆን እንደውም አንዳንድ ጥያቄዎች ይመጡ ነበር እና እዚህ ቦታ ላይ ለምን ይሄ አይሰጠንም? ለምን እኛ ክልሎች በተለይ ያነሳሉ። ያው አዲስ አበባ እዚሁ ስለሆነ ከዋናው ሴንተር ስለምናገኝ አዲስ አበባ አንቸገርም። የበሽታውም ክብደት አዲስ አበባ ስለሆነ ከፌዴራል ጋር ባለን እንትን ቶሎ ቶሎ በራቸውም ክፍት ነው፣ ያው እንመጣለን። ግን ክፍለ ሀገር ላይ ለማድረግ ግን የቅዝቃዜ ሰንሰለቱ በጣም ከባድ ነው። ስለዚህ አንዳንድ ክልሎች ላይ የሚመጣ ነገር አለ። ይሄ ፋይዘር እኛ ጋር ለምን አልመጣም? በተለይ ግንዛቤ ያላቸው እውቀቱ ያላቸው እና ወጣ ያለ ገጠር ላይ ያሉ ሰዎች ይሄን ይጠይቃሉ። ከዚህ አንጻር የሚይዝህ ነገር ይኖራል። ለአዲስ አበባ ግን ይሄ የተመቻቸ በመሆኑ እና ለትልልቅ ከተሞችም እንዳልኩት ዮሐንስ እንደ በፌዴራል ደረጃ ስለሆነ እሱ በጣም ያብራራበታል። ግን ዞሮ ዞሮ ክትባቶቹም ከዚህ አንጻር እንዲታሰቡ ቅድም ይሄን ተች ላደረግ የፈለጉት ምንድን ነው? ቅድም ከሻሸመኔ ከመጠየቃቸው በፊታቶች ፈራው እያወራን የነበረው ስለ ክትባት አይነቶች እያወራን ስለነበረ የክትባት አይነቶቹ እንግዲህ ይሄ ሁሉ ፋክተር አለው ማለት ነው። አየህ የሚገቡ አራት ናቸው ብለናል። የመከላከል አቅማቸው እንዴት ነው ብለናል።
ተናል የሙኔታቸውን አየ ስለዚህ የቅዝቃዜ ሰንሰለቱም በጣም ከባድ ነው በቅርብ ጊዜ በጣም በቅርብ ጊዜ ህንድ ሀገር ያመረተችው አለ ለምሳሌ አሁን ገና ወደ ማርኬት እንትን ያላወጣ ግን በኖርማል ፍሪጅ ውስጥ የሚቀመጥ በልቃጥ ላይ ቁጭ የሚል አየ ወደፊት እንዲህ አይነቶች ሲመጡ ችግር አይኖረውም ለደሃ ሀገር ሁሉ ይሆናል ማለት ነው እንዲህ አይነት ነገር ወደፊት ደግሞ ለህክምና ተብሎ ህመሙን ለማስታገስ ተብሎ በታብሌት መልክ ለኮሮና እየተሰራ ያለበት ነገር አለ ማለት ነገር ነው ያለው ስለዚህ ክትባቶች አሁንም አራት ናቸው ያሉት ወደፊትም ይመጣሉ እና ስናስብ ስናስገባ ብዙ ነገር ነው የምናየው እንችለዋለን ማቆየት እንችላለን ፍሪጆቹ አሉ ለሱ የሚሆኑ በአጭር ጊዜ ሰተን እንጨርሳለን ከኛ ሀገር የክትባት ቶሎ ተቀባይነት አንጻር ይሄ ቦር የሚያል ከሆነ ቶሎ የሚቀበል ካልሆነ ብዙም ታስተምር ከሆነ ደግሞ የሚቆየው ነው ተፈልጋለና እንዲህ አይነት ነገሮች ሁላሉ ብዙ ጉዳዮች ግምት ውስጥ ይገባሉ የሚለው በደንብ የሚያስማማ ይመስለኛል የመጨረሻ ስልክ እንቀበልና ወደ ማጠቃለል ሐሳቦችን እንሄዳለን ሄሎ ተናስተልን ተናስተልን ተናስተልኝ እንዴት ዋሉ እግዚአብሔር ይመስገን እንዴት ዋላችሁ? ደህና ነን ይመስገነው። እሺ። አዲስ አበባ መቅደስ ይባላለሁ። እሺ። ድምፅ ወራቅ ብሎኛል። መቅደስ ከአዲስ አበባ። እሺ መቅደስ ይቀጥሉ እስኪ። ለመጠየቅ ነበረ። ክትባት አይነቶቹ አሁን ያሉት አስትራዜኔካ፣ ፋይዘር ካልተሳሳትኩ ማለት ነው ጆንሰን አለ ሲኖፋርም አለ። እና ለመጠየቅ የፈለኩት እነሱም ያው ኤክስፐርቶች ነው በፊት ቢሆን ምንም ምርጫ የለንም አስትራዜኒካ ነው ያው በኮቪድ ሺልድ ተብሎ ከኢንዲያ የመጣው ማለት ነው ስለዚህ የግድ እሱን ነበር የምንወስደው ግን አንዳንድ ጽሁፎች ላይ ስናይ ኤፊሽንሲያቸው ክትባቶቹ ኤፊሽንሲ 93% ኦር 68% ምናምን የሚል ነገር እናያለን እና እንደው እዚህ ፕሮፌሽናልስ ስለሆኑ ለክትባቱ የጠየቃቸው ያሉት ሰዎች የቱን ብንወስድ ይሻላል ፋይዘር አስትራዜኒካ አሁን ምርጫ ስላለን ጊዜ ነው ምርጫ ባይኖር የተገኘውን እንወስዳለን እና የትኛው ነው ኤፊሽንሲው ሀይ ነው የሚሏቸው አይነቶች አሉ ቫይራል ቬክተሮቹ ናቸው ወይስ አሬኒዎች ናቸው የሚሻሉን ለኛ ማለት ነው እና ቡስተር ዶስ ቅድም በእርግጥ ተመልሷል ሁለተኛ ጥያቄ ነው ይሄ አስትራዜኒካ ለወሰደ ሰው ቡስተር ዶስ ፋይዘር ቢሆን ችግር አለው ወይ ኦቨር ጨርሻለሁ እሺ እናመሰግናለን መቅደስ ጥያቄው ተደምጧል ምላሽ ይሰጥበታል ይከታተሉ መልካም አቶ ዮሐንስ ላርሶስት በጣም ባጭሩ እንመልከተው ነው ወደ ማጠቃለሉ እንሄዳለን ጥሩ ጥያቄ ነው ያነሳችሁ በተለይ በሶሻል ሚዲያውም እነዚህን ክትባቶች የማወዳደር ሁኔታዎች አሉ። እነዚህ እንግዲህ የመጀመሪያ ውጤቱ የሙከራ ጊዜ ውጤታቸው ነው አሁን ያነሳችልን አስትራዜኒካ 67 ከመቶ ፋይዘር 94 ከመቶ ይከላከላል የሚል መረጃዎች ወጥተዋል። እነዚህ ክትባቶች 67 ከመቶ ማለት ምን ማለት ነው? 94 ከመቶ ማለት ምን ማለት ነው? ክትባት ከስንት ፐርሰንት በላይ ሲሆን ነውስ ለህብረተሰብ አገልግሎት የሚውለው የሚለውን ነገር በደንብ ማየት ያስፈልጋል። አብዛኛው ክትባት ከ50% በታች ኢፊካሲ ካለው ወይም ደግሞ የመከላከል አቅም ካለው ለገበያ አይወጣም። ስለዚህ ከ50% በላይ መሆን አለባቸው። እነዚህን ስታቸው በዚህ ማወዳደሪያ ስናቸው ሁለቱም ከዛ በላይ ናቸው ያልፋሉ። ሁለተኛ እኛ ቅድም ያነሳነው አለ መከላከል አሁን 67 ከመቶ የመከላከል አቅም አለው ማለት በቀላል ቋንቋ 100 ሰዎች ብንከትብ 67ቱን ሰዎች ይከላከልልኛል ማለት ነው። ከዚያ ውስጥ 30 ምናምኑ ፖሲቢሊቲ ኦፍ የመያዝ እድል አላቸው ማለት ነው። 94 ስንልም እንደዛ ነው። 94 ከመቶ ይከላከልልኛል ወይም 94 ሰዎችን ተከላክሎልኝ 6 ወይም ደግሞ ከዛ 10 የሚሆኑ ሰዎችን የመያዝ እድል ይፈጥራል ነው። ከመከላከል አንጻር ነው እያነሳን ያለነው። የበሽታውን አስከፊነት ከመቀነስ ሞትን ከመቀነስ ግን ሁለቱም እኩል ናቸው ፋይዘርም አስትራዜኒካም ማለት ነው። ስለዚህ እኛ ምንድነው አላማችን? ሞትንና ህመምን መቀነስ ነው የመጀመሪያ ግባችን ማለት ነው። ኮቪድ መከላከያ ክትባት ሲገባ ሞት መቀነስ ነው። ሞት አይደለ ሰውን እየገደላለው። ከዛ ደግሞ ከታመመና ከህመም ካሰቃዩ ነው ወደ ሞት የሚሄደው። ስለዚህ ሞትና ህመምን ከቀነሰልን እኩል ከሆኑ በዚህ ጉዳይ ላይ ውጤታማ ናቸው ሁለቱንም እንሰጣለን ማለት ነው። በዚህ ልክ እንዲወስዱልን እንፈልጋለን ማህበረሰቡ ማለት ነው። ስለዚህ ከመከላከል አንጻር ልዩነት አላቸው የተወሰነ። ሞትና ስቃይን ከመቀነስ ግን ምንም ልዩነት የላቸውም። ስለዚህ ሰው ምንድነው የሚፈልገው? አለመታመምና አለመሞት ነው የሚፈልገው። ስለዚህ በዚህ ረገድ ሁሉም ክትባቶች ውጤታማ ናቸው የሚለውን እንዲወስዱልን አደራ ማለት እንፈልጋለን።
እዛ ማነጻጸር ውስጥ ማወዳደር ውስጥ ከገባ ሌሎች ቅድም እሷም ቅድም ስታነሳ እንደነበረው የግብአት እጥረት አለ። ዓለም ሙሉ ነው የሚከተበው፣ ሁሉም ሰው ነው የሚከተበው። ስለዚህ እነዚህ ነገሮች በደንብ ይታያሉ። ሁለተኛ ቡስተር ዶዝ ላይ አስትራዜኒካ የወሰዱ ሰዎች አስትራዜኒካ ቡስተር መውሰድ ይችላሉ፣ ተጨማሪውም ማለት ነው። ፋይዘር መውሰድ ይችላሉ። አሁን ቅድም ኃይሌም ሲያነሳ እንደነበረው እነዚህ ተመሳስ በጀመረ አስትራዜኒካ ወስደው ከዛ ደግሞ ፋይዘር ቢያደርጉት ሲነርጂቲክ ወይም ደግሞ የአብሮ በደንብ የመስራት አቅማቸው ከፍ ብሎ ተገኝቷል። ሌላ አይነት ስናደርገው የሚል ሪኮመንዴሽኖች አሉ። ስለዚህ እኛ ሪኮመንድ የምናደርገው ሁለቱም ሪኮመንድ ናቸው፣ ተፈቅደዋል። አስትራዜኒካ የጀመረ አስትራዜኒካ ቡስተር ዶዝ መውሰድ ፈልጋለሁ ካለ መውሰድ ይችላል። ፋይዘር ወስዳለሁ ካለ መውሰድ ይችላል። ስለዚህ ከሪኮመንዴሽን አንጻር ሁለቱም አክሰፕተብል ነው። ግን ሲነርጄቲክ ኢፌክት ደግሞ ያላቸው እንደ ሲንቀላቀላቸው እነዚህ የቫይራል ቬክተር ወይም ደግሞ ኢንአክቲቬትድ ቫክሲኖችን ዊዝ አርኤንኤ ቫክሲን ስናረጋቸው የተሻለ ኢሚዩኒቲ ቡስት አድርገው ተገኝተዋል እና ያንን ማለት ምን የበለጠ ያጎለብታሉ እንደማለት ኤግዛክትሊ ያን አድርገዋል የሚለውን ማንሳት እፈልጋለሁ። በጣም ጥሩ። በዚሁ እናጠቃል። ካለን ጊዜ አንጻር እንግዲህ ቀደም ሲል ሲነሳ እንደነበረው ሁሉም ማህበረሰብ፣ ሁሉም ሴክተር መስሪያ ቤቶች ትብብር ያስፈልጋቸዋል የዚህ የክትባት ዘመቻውን ስኬታማ ለማድረግ የሚል ነገር ተነስቷል። እሱን እንደ ማጠቃለያ እናደርገው። እንደው የቀረን ደቂቃ አንድ ደቂቃ ነው። ምናልባት በአንድ ደቂቃ ውስጥ የሚባል ካለ እቺን ውድል እንጠቀምባት። በጣም አመሰግናለሁ። አዎ፣ የመጨረሻው መልእክት እና ኢምፖርተንት መልእክቱ ይሄ እንዲሆንልኝ ይፈልጋለሁ። በግሌ አንድ 30 ሰከንድ ከተረፈ ለዮሐንስ ወንድሜ መስጠት እፈልጋለሁ። ግን ከሁሉም ከላይ እስከታች ላለው የምፈልገው ከሚኒስትር ሌቨል እስካለው እስከታችኛው ሰው የሚፈለገው ኮቪድ የጤናው ሴክተርና የጤና ባለሙያው ጉዳይ ብቻ እንዳልሆነ ይታሰብ። አደጋው ማህበራዊ፣ ኢኮኖሚያዊ ብሎም ፖለቲካዊም እንደሆነ ይወሰድ። ከዛ በትምህርት አካባቢ ስንመጣ የትምህርት ማህበረሰቡ ኃላፊነቱን ወስዶ ያ ተመልሶ የነበረ ችግር እንዳይመጣ ገዛ ያድርግ። የመንግስት ሴክተር መስሪያ ቤቶች የግንዛቤ ማስጨበጫ መድረኮችን፣ ፕሮግራሞችን በማመቻቸት የጤና ባለሙያዎችን በመጋበዝ እውቅን የግንዛቤ ማስጨበጫ መድረክ በመስጠት ክትባቱን መስጠት የእኛ ግዴታ ይሆናል። የጤናው ሴክተር ማመቻቸት፣ ማስተካከል፣ መድረኩን መፍጠርና በራቸውን እንትን አድርገው በኃላፊነት መሪ ሆነው የቢሮ ኃላፊ ብዙ ሰራተኛ ቢቀርበት ችግር ስለሆነ በተለይ የሴክተር መስሪያ ቤቶች የፐብሊክ ሰርቪስ መስሪያ ቤቶች አርአያ እንዲሆኑ እኛ ከኢንዱስትሪ ጋር ከሌሎች ሴክተሮች ጋር ሰርተናል። ስለዚህ አርአያ ሆነው ስታፎቻቸውን በማስከተብ ልክ እንደ ትምህርት ሴክተሩ በጣም ሁለተኛው ምርጥ ተሞክሮ እንዲሆን አደራ አላለሁ። በጣም አመሰግናለሁ። የመጨረሻ በጣም ጥቂት ነች የቀረችን። ኮቪድ ከገባ ጊዜ ጀምሮ የማህበረሰብ ቀውስ አምጥቷል፣ ዘ ግሎባል ክራይሲስ አምጥቷል። ይሄን ሁላችንም እንስማማለን። ሁሉም ሰው ከተስማማ ኃይሌ ላይ ባሎ ላይ የምጨምረው ጉዳዩ የሴክተር የመንግስት የጤና ሚኒስቴር የሃይማኖት ተቋማት ብቻ አይደለም፣ የሁሉም ሰው ጉዳይ ነው። በኢኮኖሚ ተነክቷል፣ ከሃይማኖት ጉዳይ ጋር ተነክቷል፣ በተለያየ በጤናው ጉዳይ ተነክቷል። ያላንኳኳበት ቤት የለም በተለያየ መንገድ ማለት ነው ኮቪድ። ስለዚህ ይሄ ጉዳይ የሁላችንም ጉዳይ እንደሆነ እንዲያዝ፣ ስለዚህ መስሪያ ቤቶች፣ የእምነት ተቋማቶች፣ ሁሉም ግለሰብ ይመለከተዋል። የራሱን ላይፍ ነው አፍተሮል። መጨረሻ ላይ አንድ ሰው ነው አለ ሊሞት የሚችለው፣ ግለሰብ ነው የሚሞተው አለ፣ ሰዎች ናቸው የሚሞቱት። ስለዚህ ይሄ ጉዳይ የማንም ጉዳይ አለም የራሴ ጉዳይ ነው ብሎ መውሰድ አለበት። ለልጆቹም ለሁሉም ለሚያደርገው ነገር እኔ ብሎ መነሳት አለበት ሁሉም ሰው። እኔ ላይ ጉዳት ያመጣል ብሎ ካልያዘው በስተቀር ኮቪድን እንደምንለው ችግሩ እንደቀጠለ ይቀጥላል ማለት ነው። ስለዚህ ሁሉም ሰው እንዲተባበር አደራ ማለት እንፈልጋለን። በዚህ ዘመቻ ከ20 ሚሊዮን በላይ ሰዎች ለመከተብ ታቅዷል። አሁን አምስተኛ ቀኑ አልቆ ስድስተኛ ላይ ነው ያለ ነው። ግፋቢል ያለው ተጨማሪ ቀን በጣም ጥቂት ነው። በዚህ ዘመቻ በየአካባቢያችሁ በየአቅራቢያችሁ መጥቶ ባለሙያዎች ክትባት እየሰጡ ስለሆነ ሁላችሁም እንድትከተቡ አደራ ማለት እፈልጋለሁ። በጣም አመሰግናለሁ። አቶ ዮሐንስ ላቀው በጤና ሚኒስቴር የብሔራዊ ክትባት ፕሮግራም አስተባባሪ፣ እንዲሁም አቶ ኃይሌ ካሳሁን በአዲስ አበባ ጤና ቢሮ የኮቪድ-19 ክትባት አማካሪ እዚህ ስቱዲዮችን በመገኘት በቂ የሆነ ሙያዊ ትንታኔ ስለሰጣችሁን እጅግ እናመሰግናለን። ተመልካቾች፣ የዛሬው ፕሮግራማችንም በዚሁ ተፈጽሟል። እናመሰግናለን። መልካም ጊዜ። ታንክስ።